በድር ኢትዮጵያ ሰሞኑን በተከሰተው ወረርሽኝ ማህበረሰቡ ላለው ጥያቄ መልስ ያገኝ ዘንድ ታዋቂውን ሳይንቲስት ዶክተር ዘኪ ሸሪፍን ይዞላችሁ ቀርበዋል። ተጋበዙ፣ ሼር በማድረግም ሌሎችን ይጥቀሙ። ኢንሻአላህ ሼህ ኢድሪስ ቢስሚላህ በዱዓ ክፈትልን። አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሶለላሁ ዐለይሂ ወሰለም اللهم احسن عاقبتنا في الامور كلها واجلنا من خزي الدنيا وعذاب الاخره. اللهم احفظنا من هذا البلاء العظيم يا رب العالمين. اللهم احفظنا يا رب العالمين. اللهم يا ارحم ارفع عنا غضبك ومقتك يا رب العالمين. يا ارحم الراحمين يهن البلاء. الله سبحانه وتعالى راسنا ومتقونا يا رب العالمين راس بزن وطال لها نسلن. الله سبحانه وتعالى يهن امه يا رب العالمين زي البلاء. حزيب على الله يطبقه يا رب العالمين صلى الله على نبينا محمد وعلى رسوله وسلم. بسم الله الرحمن الرحيم، الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. انقدي ود تملكات وشاتشن بزاري ولات انقدي او سامونو بمتا ورش في مكنيات بملا عالم يتسراج عم برشتا بتملكت وندماتشن تواكيو ساينتست بهاورد ዩኒቨርሲቲ ፕሮፌሰር እና ታዋቂ ሳይንቲስት ዶክተር ዘኪ ሸሪፍ ነው ይዘንላችሁ የቀረብነው። ዶክተር ዘኪ ሸሪፍ ስለሱ ብዙ ማስተዋወቅ አያስፈልግም። ብዙ ጊዜ በዚህ ጉዳይ ላይ በተለይ ይሄ በሽታ ከተከሰተ ጀምሮ በተለያዩ ሚዲያዎች ላይ የቀረበ ብዙ ሐሳቦችን ሲያቀርብ ብዙ ሰዎችን ሲመክር ኢንዲቪዥዋሊም ሆነ በማህበር ወይንም በሚዲያ ያቀረበ ነው። የዛሬው ግን ትንሽ ለየት የሚያደርገው ምንድነው? ትንሽ በዚህ በሽታ ጉዳይ ላይ ትንተና ከሰጠ በኋላ አዲስ የተገኙ ግኝቶችን ያጋጠሙትንም ካለ በኋላ መላው ብዙውን ፕሮግራም የሚሆነው በጥያቄና መልስ ነው። ብዙ ሰው የራሱ ጥያቄ ሊኖረው ይችላል። ያ ጥያቄ ለቤቱ ክፍት ይሆናል። ዶክተር ኢንሻአላህ እትፈደል። እሺ مرحبا بارك الله فيكم الحمد لله رب العالمين والصلاه والسلام على رسول الله صلى الله عليه وسلم ደም ያው እንተናገርኩት ዛሬ የምሰጣችሁ አፕዴቱ ነው። ይሄ ነገር በየቀኑ እየተቀያየረ እየተለዋወጠ ነው የሚመጣው። ቫይረሱ እንደሆነ የሚጨበጥ አይደለም፣ በጣም ተንኮለኛ የሆነ ነው። ከየትኛውም መንገድ ሊመጣ ይችላል፣ የትኛው ቦታ ሊኖር ይችላል። ሰውነታችን ሳይሆን በተለያዩ እቃዎችም ሊቀመጥና እዛም ሶስት ቀን ይሁን ወደ እስከ 17 ቀንም የተገመተበትም ጊዜ አለ። ስለዚህ በተቻለ መጠን አፕዴት የሆኑ አዳዲስ ነገሮችን እነግራችኋለሁ። ግን ትንሽ ባክግራውንድ ኢንፎርሜሽን በፓወርፖይንት ስላይድ ላቅርብላችሁ እና ከዛ በኋላ አዳዲስ ነገሮች የመጡትና በሳይንቲፊክ ጀርናሎች የታተሙትንም እነሱን ጠቅሼላችሁ ከዛ በኋላ እንሻላ ለእናንተ ጥያቄ እንከፍተዋለን ማለት ነው። ኦኬ። አሁን ብዙ ጊዜ ሰው የሚጠይቀው የፍሉ ቫይረስ አለ፣ ኢንፍሉዌንዛ ኤ ኤን ቢ የሚባሉ አሉ እና እነሱም እኮ ይመጣሉ በክረምት ይሁን ፎር ሲዝን ሲቀየር። በተለይ በምዕራባዊ ሀገር የምንኖር ሰዎች እንደ ሀገራችን ክረምትና በጋ ብቻ አይደለም፣ እዚህ አራት ሲዝኖች አሉ፣ ፎል፣ ስፕሪንግ፣ እንትን ዊንተር እና ያው ሰመር የሚባሉ አሉ እና ብዙ ጊዜ ሰው ይሄ ጉንፋን ነክ ነገሮች የሚያጠቃው ፎል እና ዊንተር አካባቢ ነው እና በዛን ጊዜ እኮ ብዙ ፍሉ እንትኖች አሉ፣ ሰው የሚገርም አሉ። ስለዚህ ለምንድን ነው በዚህ አዲሱ የመጣው ኮሮና ቫይረስ ከዚህ የምንጨነቀው? እንደውም እናውቀው ከ25 እስከ 50 ሺህ የሚሆን ሰው አሜሪካ ውስጥ ብቻ እንኳን ይሞታል በዚህ በእንትኑ በፍሉ በኢንፍሉዌንዛ ኤ ኤን ቢ የሚባሉ ቫይረሶች እና ይህን ማሳያችሁ ለዚህ ነው። ይሄ በግራ በኩል የምትመለከቱት ይሄ ስካኒንግ ኤሌክትሮን ማይክሮስኮፒ ይባላል ወይም ማይክሮግራፊ ይባላል እና በኤሌክትሮን ማይክሮስኮፕ ማለት እስከ 10 ሚሊዮን ኢሜጁ ማግኒፋይድ የጎላ ማለት ነው እንጂ ይሄ ቫይረስ በጣም ትንሽ በመሆኑ እንኳን በማይክሮስኮፕ ተለመደው ማይክሮስኮፕም አይታይም። ባክቴሪያዎችን እናያቸው እንችላለን፣ እነሱ ህዋሳት ናቸው። ግን ይሄ ህዋስ አይደለም፣ ፓርቲክል ነው። ፓርቲክል እንደመሆኑ መጠን በጣም በጣም ጥቃቅን የሆኑ እንትን ፓርቲክሎች ስለሆኑ ትልቅ እንትን ነው። ኤሌክትሮን ማይክሮስኮፕ የሚባል ትራንስሚሽን ስካኒ ኤሌክትሮን ማይክሮስኮፕ የሚባል እስከ 10 ሚሊዮን ኢሜጅ የሚያጎላ በዛ ነው የሚታዩት። እና በግራ በኩል የምታዩት ይሄን ይሄ የኢንፍሉዌንዛ ቫይረስ የሲዙ ነው የሚመጣ ነው። ትንሽ እንደ ሞርፎሎጂካሊ ወይም በቅርጻቸው እንኳን ትንሽ የተለየ መሆኑን ለማሳየት ነው። ቫይረሶች ሁሉም አንድ አይነት ቅርጽ የላቸውም። ይሄኛው
ይሄ ኮሮና ቫይረስ የሚባል ነው ያው ኮሮና የተባለበትም ዘውድ ነክ ነገር አለው ያ ዘውድ ነክ የሆነው ነገር ነው በህዋሳት ላይ የሚጣበቀው ማለት ነው ይሄ ፕሮቲን ስፓይክ ይባላል እስቲ ሁለቱንና አጠገብና ወታደራቸው ለምሳሌ አንድ ሰው እንደው ህመም ነገር ቢሰማ ወይ ጉንፋን ነክ ነገር ቢመጣበት እንዴት ነው መለየት የሚችለው ሬጉላር ጉንፋን ነው ምናቀው በየሲዝኑ የሚመጣ እስቲ አዲሱ ቫይረስ ያመጣው ነው እስቲ እንየው ኮሮና ቫይረስ እንደምታቁት ፋሚሊ ናቸው እስቲ ዘለል ብዬ ወረሌላ ላይ ልቆ ወረሌላ ስላይድ ይሄ ኮሮና ቫይረስ ማለት እነዚህ ሁሉ ኮሮና ቫይረስ ናቸው ከጉንፋን የሚያመጡም አሉ በሰውነታችን ውስጥ ሊኖሩ ይችላሉ ይሄኛውን ኮሮና ቫይረስ ይሄኛው V2 የሚባለው ወይም ኮሮና ቫይረስ 2 የሚባለው ሙሉ ስሙ እንግዲህ SARS CoV-2 ነው የሚባለው SARS ማለት Severe Acute Respiratory Syndrome ማለት ነው ከዚህ በፊት 2002 የነበረ ከቻይና ነው እሱም የመጣው ከዛ በኋላ ወደ እንደውም የበደር ጉባኤም የተሰረዘበት ጊዜ የነበረ በዛ ምክንያት እና አንድ ፋሚሊ አንድ ቤተሰብ ውስጥ ነው ያሉት እነዚህ ቤተሰባቸው አንድ ነው ግን ጂነስ ወይም ግሩፕ የሚባሉ ከስር የተለያዩ እንትን አላቸው የራሳቸው ክላን አላቸው ማለት ይችላላቸው በዛ አንጻር ነው ወደ ሰባት የሚሆኑ አሉ ይሄ አዲሱ ግን እዚህ የሚታያችሁ በቢጫ ያመለከትኩት እሱ ነው አዲሱ የመጣው ሌሎቹ ብዙ ነገር እናቃለን ጉንፋንም የሚያመጡ ናቸው ግን ይሄኛው አዲሱ አሁን ያው በዛ አንጻር የመጣው አደገኛ መሆኑን ብቻ ሳይሆን አንደኛ አናቀውም ኢሚዩን ሲስተማችን ዋና የመከላከያ ቅርንጫፋችን ሰውነታችን ውስጥ ያለው አያቀውም አላየውም ከዚህ በፊት ምንም መድኃኒት የምናቀው የለም ለዚህ ነው ፍራቻው በጣም የበዛው እዚህ እና አሁን ወደ ሁለቱ ስናወዳድራቸው ኮሮና ቫይረስ መጀመሪያ ምልክቱ እንደውም ኬዝ ዴፊኒሽን የሚባል ነገር አለ በWHO World Health Organization የተመደበ ኬዝ ዴፊኒሽን ማለት አንድ በሽታ ሲመጣ ያ በሽታ ዲፋይን መሆን አለበት ክሊኒካል ፊቸር አለው በህክምና ደረጃ መታየት አለበት ሲምፕተምስ በሚያመጡት ምልክቶች ደግሞ መለየት አለበት ዳያግኖሲስ ደግሞ ሲደረግ በዶክተሮች ሲታይና ሲፈተን ሲመረመር ምን አይነት በሽታ እንደሆነ በዛም አንጻር ስሙ መለየት አለበት አለዛ ዳያግኖሲስ ትክክለኛ ላይሆን ይችላል አሁን ለምሳሌ ይሄ ቴስት ኪት ብለው በዚህ ሀገር እጥረት በጣም የተጎደለውና የተጠቃነበት ጉዳይ አሁን እሱ ለምንድን ነው ያስፈልገው ትክክለኛውን ዳያግኖሲስ ለማድረግ የሚቻልበት ሁኔታ ከተገኘ ነው ቴስቱ ግን በሁሉም ቦታ ትክክለኛ ሆኖ አልተገኘም አንዳንድ ጊዜ ደግሞ ስህተቶች ነበሩበት ይሄ አንዶም ሳረሳው መጥቀስ የምፈልገው ምንድን ነው ቴስት የሚደረግ ሰው ይሄ ቴስት ኪት የሚባለው በጣም እጥረት ያለበት አሜሪካ ውስጥ እና አሁን ለዚህ ነው ሁሉም ነገር እንደ ጎርፍ ሆኖ ሁሉ የበዛ ይሄ ቴስት ኪት የሚባለው ነገር እስከ 77 እስከ 67 እስከ 67 እስከ 70% ሴንሲቲቪቲ አለው ሴንሲቲቪቲ ማለት የቀሩት 30% የሆኑ ሰዎችን የለባችሁም ኔጌቲቭ ነው ቴስቱ የሚያሳየው ብሏቸው ግን ሊኖርባቸው ይችላል ፖዚቲቭ ሊሆኑ ይችላሉ እኛ የሚፈለገው በሜዲካል ሴቲንግ እና በክሊኒካል አስፔክት የሚፈለገው ቴስት እስከ 100% የሚጠጋ ከሆነ ነው በተለይ ሴንሲቲቪቲው እስከ 100 የሚጠጋ ከሆነ ዛሬ ፖዚቲቭ ብዬ ከነገርኩ ቴስቱ እንደሚያሳየው እውነትም ቫይረሱ ሰውነት ውስጥ ገብቷል ፖዚቲቭ ነህ ማለት ይችላለሁ ግን አሁን ያለው ቴስት 67% ነው የሚያሳየው እና እስከ 70% እንዳልኩት እና 30% ሰዎች ፎልስሊ ኔጌቲቭ ናችሁ ይባላሉ ሊኖርባችሁ ይችላል ለዚህ ሁሉ ነገር መጠርጠር አለበት ሰው ሁሉ ራሱን መጠርጠር አለበት ይሄ ነገር ሊኖርብኝ ይችላል ብሎ አሁን እሺ እናያቸው ኮሮና ቫይረስ አሁን እናቀውና ፍሉ መጀመሪያ ምንድነው ትኩሳት አይደለ ትኩሳት እንግዲህ ከራስ ምታት ጋር መለየት አለብን አንድ ሰው ትኩሳት ኖሮት ራስ ምታት ላይ ኖሮ ይችላል ስለዚህ በትኩሳት እና ቴምፕሬቸር ወረ ላይ ወጣ እናቀው ሬጉላር ባዲ ቴምፕሬቸር 37 ዲግሪ ሴንቲግሬድ ነው የኛው እስከ 38 39 ሊወጣ ይችላል በፋራናይት ኮንስተንት ደግሞ 98.6 ዲግሪ ፋራናይት ይባላል እስከ 104 እስከ 104 ሊደርስ ይችላል በጣም አደገኛ የሆነ ቦታ ሲደርስ ነው ለዚህ ነው ቻይናም ይሁን የትም ቦታ ሰዎችን ሲፈትኑ መጀመሪያ ወይም እንትን ሲሏቸው በመኪና ውስጥም ሆነው እያሉ እንትናቸውን ይሄ ኢንፍራሬድ የሆነ ተርሞሜትር ነገር አለ የሚለካ ማለት ፊቨራቸው በዛ ፊቨር ነው እና አሁን ኬዝ ዴፊኒሽን ቅድም ያልኩት WHO ያመጣው ሁለት ነገሮች ናቸው የሚወስኑት ምልክቶቹ ለዚህ ኮሮና ቫይረስ አንደኛው ፊቨር ይሄ ትኩሳቱ የቅድም እንደነገርኳቸው ከፍ ካለ እሱ አንድ ምልክት ነው ሁለተኛ ምልክት ግን one of the other symptoms ነው የሚሉት ሌሎች ተከታዩ ሁለተኛው ግን
ሁሉም ነገሮችን ማሟላት የለበትም ሌሎች ምልክቶችን ግን at least አንድ ደሞ ተጨማሪ ማሟላት ያለበት ከነዚህ ተጨማሪ ነገሮች ምንድነው አንዱ አንዱ dry cough ይባላል ያው ማሳል ማለት ነው እንትን ሲለው ትንስ ሲለው ሌላው ደሞ ምናልባት እንትን ሊሆን ይችላል የራስ ምታት ሰውነውም ሰውነቱም ያሳክከው ይሆናል ደሞ ድካሙም ይስማ ይሆናል እንግዲህ የኮሮና ቫይረስ ፍሉም እኮ ኤግዛክትሊ ትኩሳት ያመጣል ግን ካፉ አንዳንድ ጊዜ ፕሮዳክቲቭ ካፍ ይባላል ፕሮዳክቲቭ ማለት ስፒዩተም እክታ ነገር የወጣበት ካለ ነው ትንሽ የሚለየው የፍሉ ፕሮዳክቲቭነትም አለበት ደሞም ሎስ ኦፍ አፒታይት ማለት እንግዲህ ምግብ ለመብላት ምናምን አያሻውም አይሰማውም ማለት ነው ፍሉ እዚህ ላይ ግን ስትራቴጂ ግሬ የለም በኮሮና ቫይረስ ሄዴክ ሁለታቸውም አለባቸው ባዲ ኤክስ ሁለታቸውም አለባቸው እንግዲህ ይሄ ግሮሮን ትንሽ ሶር ትሮት የሚባለው የሚታመም ነገር በፍሉ ነው ብዙ የሚታየው ግን እንዳትረሱ ቫይረሱ አንድ ጊዜ ሰውነታችን ውስጥ መግባት ከቻለ በግሮሯችን ላይ ይቀመጣል ግሮሯችን ማለት ተምላስ አልፎ ይቀመጣል ላይገባ ይችላል ታች ግን ስመተንፈሳችን ስለማይቀር ደግሞ መሳባችን ደግሞ አየር ስለማይቀር በዛን ጊዜ ተሻግሮ ሊገባ ይችላል ይሄ አፐር ሬስፒሬቶሪ የሚባሉ ነገሮች ከትሬኪያ ጀምሮ ወረ ላይ ያሉት ነገሮች ናቸው ማለት ነው አሁን ይሄ ነው እንግዲህ ኮልድ ሲባል ራኒንግ ኖዝ ኤም ራይኖሬኒያ ይባላል በሜዲካል ተርሙ ያው አፍንጫ እንትን ሲል ፈሳሽ ነገር ሲኖር ያው ንፍጥ ምናምን ማለት ነው በኮልድ በኩል ይገኛል ግን በዚህ አታይታይም ብዙ ማይነር ነው እንትን በሉት ወይም ቀጥል እንትን ሞዴሬተሩ ሁሉንም እንትን ኦኬ እና አሁን በሌሎች ነገሮች ደግሞ የሚታዩት እዚህ ቆይ እንትኑን ስለሰወገደው አለርጂ አለርጂም እኮ አንዳንድ ጊዜ ራኒንግ ኖዝ ይኖረዋል ማስነጠስ ይኖረዋል ይሄኛው ግን የኮሮና ቫይረስ ማስነጠስ is not one of the regular symptoms one of the observed symptoms the clinical features in that ይሄ አይናችን ቀይ የሚሆነው አለርጂ ጋር ሲገናኝ ነው የሂስታሚን ጉዳይ ነገር ነው እሱ ኢንፍላማቶሪ ጉዳይ ነው ኢጂ አይስ አይናችንን ሲበላን ምናምን እነሱ ነገሮች ትንሽ የተለዩ ናቸውና አንዳንድ ጊዜ ከነዚህ 3 እና 4 ነገሮች ጋር እንዳናዳባልቀውና እንዳናማታ ነው ኮሮና ቫይረስ ትንሽ የሚለየው ከሌሎች ከፍሉ ከብርድ እና ከአለርጂ ነገሮች የሚለየው ነገር ዋናው ነገር ትኩሳቱና ይሄ መተንፈስ በጣም ሲያጥር difficulty breathing የሚባለው ትልቁ መለያው ነው እዛ ቦታ ሲደርስ እንግዲህ ያው ሰውየው ወደ እንትን መሄድ አለበት ደፈር ወደ ዶክተር መሄድ አለበት አሁን ደግሞ እናወዳደራቸው እንቀጥል infectious rate አሁን ሲተላለፉ ምን ያህል ነው ከበድ ያለ መተላለፍ የሚያሳዩት ለምሳሌ case fatality rate ነው የሚባለው CFR ስንት ሰው ነው የሚሞተው በኢንፍሉዌንዛ ይሁን በኮሮና ቫይረስ ኢንፍሉዌንዛ እንደምናቀው በየክረምቱ የሚመጣ ነው ብለናል እንግዲህ የሚሞተው ሰው ምናልባት በእድሜውም ደረጃ ሊለይ ይችላል የኢሚዩን ሲስተሙም መከላከያውም ምን ያህል ጠንካራ ነው ምን ያህል ጠንካራ ነው እሱም ሊለይ ይችላል እና ብዙ ሌሎች ነገሮች ኮንዲሽኖችም ሊኖሩ ይችላሉ አንደርላይንግ ሲምፕተምስ ኦር አንደርላይንግ ኢልነሰስ ኦር ፕሪ ኤግዚስቲንግ ኢልነሰስ የሚባሉ ሊኖሩ ይችላሉ እነሱ ሁሉም ብንመለከትም በአመት ማለት የሚገለው ወደ 0.1% ነው አንድ ሺህ ሰው አሁን ካለ ከአንድ ሺህ ሰው ለምሳሌ አንድ ሺህ ሰው ፍሉ ቢይዘው ወይም ኢንፍሉዌንዛ ቫይረስ ቢገባበትና ያው ኢንፍሉዌንዛ ቫይረስ እንደመሆኑ መጠን ቢገባበት ከአንድ ሺህ ሰው አንድ ሰው ነው በቃ የሚያገኘው ማለት እንደምታውቁት ሚሊዮን ሰው ነው ሁሉም ቦታ የሚኖረውና በዛው ማለት መባዛት ይቻላል እና አሁን ይሄ Center for Disease Control የሚባለው Prevention and Disease Control የሚባለው አትላንታ ያለው የአሜሪካ ዋና አንዱ የፐብሊክ ሄልዝ ስታቲስቲክስ እና የኤፒዲሚዮሎጂካል ስተዲስ የሚያደርገው እና የጠቅላላ የጤናን ጉዳይ የሚከታተለው በ2019 እና በ2020 መሀል ማለት ነው አሁን 2020 ሶስት ወር ነው ያለ አይደል አሁን ሶስተኛ ወር እያለቀ ነው በዚህ መሀል ብቻ የፍሉ ሲዝን መጥቶ ወደ ከ22000 እስከ 55000 ሰው ነው የሞቱ በፍሉ በኢንፍሉዌንዛ ቫይረስ ማለት ይሄ ኮመን ኮልድ ጉንፋን ማለት ብዙ የምናውቀው ግን ይሄ አዲሱ ቫይረስ ካፍቱ ሙሉ ስሙ እንግዲህ ሳርስ ካፍቱ ይባላል እኔ ላጭር ብዬ ነው ዝም ብዬ ካፍቱ ምለው አዲሱ ቫይረስ ግን የሚገለው 1% 1% ማለት እንግዲህ ከ1000 ሰው 10 ሰው ነው የሚገለው ወይም ከ100 ሰው 10
ምንድነው ከአንድ መቶ ሰው አንድ ፐርሰን ማለት አንድ ሰው ይገላል ያኛው ግን ፉሉ ግን ከአንድ ሺህ ሰው ነው አንድ ሰው ይገላል እና የኛው 10% ሞር ነው 10 ታይምስ ሞር ነው ማለት የሚገለው ለዚህ ነው የሚፈራው እና የያዛቸው ወይም የገባባቸው ሰዎች ሊድኑ ይችላሉ ላይድኑ ይችላሉ ብዙ የሚወራ ነገር አለ ወደ 80% የሚሆኑ ሰዎች ማል ሲምፕተምስ ይዛቸዋል ከዛ በኋላ ይለቃቸዋል ከዛ በኋላ ኖርማል ሆነው እንደ ሌሎች ይገባሉ እሱን አትመኑ እኔ ማብራራላችሁ ነገሮች አሉ ሁሉም ነገር ኦፍ ኮርስ በሚዲያ ሊነገር አይቻልም ምክንያቱም ሚዲያ ያው ሴንሴሽናል የሆኑ ነገሮች ነው የሚያመጣው የሆፕኪንስን ፍሩንሳልፎ ጆንስ ሆፕኪንስ ዩኒቨርሲቲ ኢዝ ቦልቲሞር ያለው እኛ ደጋብ ያለው 2019-2020 አሁን በአራት ወር ብቻ ይሄ ከአዲሱ ቫይረስ ከመጣ አራት ወር ለበለው ተመሳሳይ ነው ከፍሉ ሲዝኑ ጋር የሞተው ወደ 2000 ይሆናል እንግዲህ አሜሪካን ስታቲስቲክስ ነው የሚሰጣችሁ ከ22 ሺህ እስከ 55000 በፍሉ ይሞታል አልኩት የአሜሪካን ህዝብ ነው አሜሪካ ውስጥ ያለው እንደዛውም ወደ 2000 ሰው እስካሁን ድረስ እንግዲህ ሞቷል በአሜሪካ ውስጥ ግን ከመቶ ሺህ በላይ ነው ሰው የተበከለው ይሄ ነገር የለከፈው ማለት የሚገርማችሁ ከሁለት ሳምንት በፊት እኔ ስናገር ተናገርኩበት በምንድን ያልኩት በዛን ጊዜ ወደ 10 ሺህ ሰው ነበር የተጠቃው ይሄ ነገር በኤፕሪል መሃል ወይም ሜይ አካባቢ 100 ሺህ ሰው ይደርስበታል ብዬ ነበር እንደውም እኔንም ቀድሞ ነው አሁን ከማርች ሳይወጣ ወደ 120 ሺህ ሆኖ ኦልሬዲ አሁን እና ወደ 200 እና 300 ሺህ በቀላሉ ይራመድ ይችላል በሜይ ውስጥ ችግሩ ምንድነው ከነሱ ሺህ ስንት መቶ ሺህ ሰዎች መሃል ምናቃቸው ሰዎች ዘመዶቻችን በስራ ምናቃቸው ይሁን ወይ ሰዎቻችን ወይ ጀማው እንደውም ለካተቱ ስለሚችሉ ስራ ማደግኛ በሆነ ሁኔታ ነው ያለ ነው ማለት ነው እና ሌላ ደግሞ እዚህ ምን ተከተ ሆስፒታላይዜሽን ሲያክል ይሄ ወደ ፍሉ ወደ ሆስፒታል የሚገባው ስንት ሰው ይገባል በፍሉ ሲዝን ስንት ሰው ይገባል የተወሰኑ ሰዎች ይገቡ ይችላሉ ግን ሲገቡ ኢንቴንሲቭ ኬር ዩኒት ICU የሚባለውን አልጋ ይዛሉ ብዙ አንሰማም አናቅም ዘመዶቻችንም ወይም እናቃቸው ከጀማ ያሉ ኮሚኒቲ ውስጥ ያሉ ሰዎችም አናቅም ጉንፋን ይዞት ICU ውስጥ በጣም ኢንቴንሲቭ ኬር ዩኒት በጣም አርጀንት በሆነ ኬር ውስጥ አለ የሚባል አንሰማም እና ለዚህ ነው ደግሞ በጣም ይሄ አዲሱ ቫይረስ የሚፈራው ሁለተኛ ደግሞ ያው እንደምናቀው ገና ያደገ የተባዛ የተራባ ነው ያለው ገና እኮ መጨረሻውን አላወቅንም የት እንደሚያደርሰንም አናቅ ስለዚህ ሆስፒታሎችም ደግሞ ኦቨርዌልም ይሆናሉ ምንድነው የሚባለው ሰርጅ ካፓሲቲ የሚባል ነገር አለ ሰርጅ ማለት በአንድ ጊዜ ሁሉም ሰው ሆስፒታል ይገባ እንዴት ሆስፒታል ይበቃዋል የተወሰኑ አልጋዎች ነው ያለው እነሱ አልጋዎች ከየት ይመጣሉ የተወሰነ ቬንቲሌተር ይባላል ቬንቲሌተር ሲባል ብዙ ተማናችሁ እቺንም በረንብ አድርጌ ላብራራላችሁ ቬንቲሌተሮች የሚገኙት ሰውየው ለራሱ መተንፈስ ሲያቅተው የራሱ ሰውነት ወቃ ደከም ብሎ የሳምባው ራሱ አይችልም ስለዚህ አርቲፊሻል ማሽን ነው በቃ ማሽኑ ይተነፍስለታል መተንፈስ ያደርግለታል ኢንቱቤትድ ይሆናል ማለት ሰውየው በብዙ ነገሮች እንትን ውስጥ አስገብተው በጣም ከባድ ስራ ነው ማስገባት ቱቦውን ምናምኑን ማስገባት ወደ ሳምባ አካባቢ ከዛ በኋላ እንዲተነፍስ ማድረግ ሰውየው መተንፈስ ካልቻለ ይሞታል የሚሞቱ ሰዎች ደግሞ ብዙ ጊዜ መተንፈስ ብቻ ሳይሆን ኦክሲጅን ሌቭላቸው ወይም ኦክሲጅን ሳቹሬሽን ሌቭሉ በጣም ወደ ታች ሲወርድ ከዛ በኋላ ግዴታ they need to buy time እኔ ቬንቲሌተሩን a buying time machine ነው ጊዜ ብቻ የሚገዛ ከመሞት አፋፍ ላይ ሆኖ ሰው ጊዜ የሚሰጠው ነው ለምንድን ነው ጊዜ የሚያስፈልገው ብዙ ጊዜ ይሄኛው ቫይረስ እስከ 21 ቀን ይወስዳል አንድ ሰው በቬንቲሌተር ካስገቡት እስከ 21 ቀን ይወስዳል ፍሉ ቫይረስ ግን በቬንቲሌተር ሰውየውን ካገጣጠሙትና ከሰጡት ብዙ ጊዜ ከአምስት ከስድስት ቀን በላይ ይወስድ የተቻለውን ያህል ሳምባውን ይረዳዋል ይሄ ማሽኑ ከዛ በኋላ ሰውየው ደህና ይሁንና ወደ ሬጉላር ሆስፒታል ሩም ይገባል ይሄኛው ግን አንድ ሰው እስከ 21 ቀን ለማያ ስለሚችል ቬንቲሌተሩን በሙሉ በቃ እንትን ይዞታል ማለት ነው ሌላ ሰው ሊጠቀምበት አይችልም 21 ቀን ግን ሰው የታመመው ሰው በዚህ የተለከፈው ሰው እየበዛ እየመጣ ነው እና ባይንግ ታይም ያልኩ ለዚህ ነው ጊዜ የሚሰጥ ነው ለጊዜው ነው እንጂ ለዘላለም ላይሆን ይችላል እና እሱንም ብናየው የኮቪድ-2 የአዲሱ ቫይረስ በጣም የሚያሰጋ ነው ስጋቱ በጣም ከፍ ያለ ነው ኢሚዩኒቲ ጋር ነው
አሁን በየአመቱ የተንሸራሸረ የሚመጣብን የጉንፋን ጉዳይ ምንም የተወሰነ ይኖረናል ሰውነታችን እስከዛሬ ትምህርት ሰጥተን ታመጥ ሆነኛል አበሾችም ቢሆን ለኮሚኒቲዎችም በኢሚዩኒቲ ላይ በጣም አትኩሩ ኢሚዩኒቲ ማለት ዋና የመከላከያ ዲፌንስ ሚኒስተራችሁ ጋር ሁሉ ጊዜ ቁርስ ትበሉ ተመካከሩ ቁርስ አላም ስራ ስትሄዱ ምሳ ሰዓትን ተመካከሩ ዲፌንስ ሚኒስትሩ ይነግራችሁ ቹዋል ምን እንደሚያስፈልጋችሁ ምን አይነት ምግብ መብላት እንዳለባችሁ ሰውነታችሁ እንዴት ነው ማጠንከር የምትችሉት አሁን ይሄ ቫይረስ ስለሆነ አንታይ ቫይራል ሜዲኬሽን የሚባሉ ነገሮች በሙሉ የቫይረስ ዙሪያዎቹን ፕሮቲኖችን ይሁኑ ወይም ሬፕሊኬሽን ሜካኒዝም ምናምኖችን ትንሽ የሚያዋቅሱ ናቸው እንጂ ቫይረሱን ሙሉ መብላት አይገሉ አንታይ ቫይራል የሚባል ሜዲኬሽን ቫይረስን የሚገድል ወነት የለም ፐርፌክት የሆነ ምንም ነገር የለም ስለዚህ በዛ አትመኑ antiviral medication prescription you one where over the counter you one whatever is kazi atgabi yone entun ayasetem gen gize yigezallachu lik inde ventilatoru gize yigezallachu na beza gize ust mindinno miserawo na macharasha la mindinno immune systemachin gize yasfelgwal ahun misale virusu sigaba eske 3 samint 2 samint eske 3 samint antibodies emibalu ye immune systemachin woreza ayemetu hulet aynet mekakakya no yalle አንዱ ኢኔት ይባላል ናቹራሊ ማጥ የሚመጣው ጀርም መሙሉ የሚከላከል ነው ተበሪየርና ተቆዳችን ሁሉ የሚገናኝ ነው እሱ ኢኔት ይባላል ናቹራል ኪለር ሴልስ የሚባሉ ማክሮፋጅስ ዴንድሪክ ሴክስ የሚባሉ ሴልስ የሚባሉ ሁለተኛው ደግሞ አኳየር አዳፕቲቭ ይባላል አኳየር አዳፕቲቭ ማለት ቫይረሱ ከገባ በኋላ ከዛ በኋላ ተፍጨርጭረው የሚመጡ አሉ እንት አንድ ባሪስ ምናምን እነሱ ደግሞ በጣም ስፔሲፊክ የሆነ ስራ ነው ያላችሁ እና እሱ ግዜ ስለሚወስድ አስሊስ ለዛ ግዜው ለመግዛት ያህል ነው አንታይ ቫይራል ሜዲኬሽን ሊረዳ እንጂ አይ ቫይረሱን አይገድለው ስለዚህ ከሁሉም ማተኮር ያለብን እንዴት ነው ይሄንን ቫይረስ እንዳይገባ እናደርገው ነው እና ኢሚዩን ሲስተማችን አዲስ ስለሆነ ቫይረሱ አያቀውም ቫክሲን ክትባት የለም ለፉሉ ቫይረስ ክትባት ይሰጣል ያው ፐርፌክት አይደለም የተወሰነ ቫይረሶች ደግሞ ይቀያየራሉ ስትሬን የሚባሉ ሚውቴሽን አቸው ጄኔቲክ ሚውቴሽን የሚባላል ለዚህ ነው በየአመቱ አዲስ አይነት ክትባት የሚመጣው ቫይረሶቹ ይቀያየራሉ ለዚህ ነው ቫይረሶችም ሲመጡ ከእንስሳ ሲመጡ ከአውሬዎች ሲመጡ ኤቪየን ፍሉ ይባላል ለምሳሌ ኤቪየን ፍሉ ማለት ከወፎች የመጣ ማለት ነው ስዋይን ፍሉ ይባላል ከኸንዚር ከምንድን ነው ይባላል ከኸንዚር የመጣ ከአሳማ ነው ከዛ የመጣ ነው አሁን ደግሞ ያው እንደዚህ አይነቶቹ ይመጣሉ ምናልባት ፓንጉሊን የሚባለው ከሌሊት ወፍ ጋር ተገናኝቶ ከዛ በኋላ ከዛ የመጣ ነው ይባላል አላህ አለም እና ደግሞ ፍሉ ሲዝ አፕሮክሲሜትሊ ወደ 15% of the population አሜሪካ ውስጥ 15%ቱን ፍሉ ይዘዋል በየአመቱ የራሱ ትንሽ ነው ትልቅ ብዙ ሊሆን ይችላል ግን ከዚህኛው ጋር ስናወዳድረው ይሄኛ እኮ 50 to 60% ነው ኢንፌክሽን ሬቱ እንደዚህ ከሆነ እኮ በሚሊዮን ብዛት ነው እኮ ካንወላ ሰው የሚበከለው ከሚሊዮን በላይ ነው የሚሆነው 1 ሚሊዮን አይበቃውም በአለም ደረጃ ከወሰነው ምናልባት 50 ሚሊዮን ይሆናል ገና ይሄ ቫይረሱ መጨረሻ በቃኝ በቃ ወደ ጫካ ይደመለስ ከማለቱ በፊት ብዙ ሚሊዮን ሰዎችን በክሎ ነው የሚያደርገው ኢንፌክሽን ስለዚህ እንግዲህ አንድ አዲስ ነገር ሲመጣ በሎካል ይጀምራል በሎካል ሲነሳ ኤፒደሚክስ ይባላል ሪጂናል ይሆናል ከዛ በኋላ ወደ ፓንደሚክ ተብሎ ይሰየማል አሁን የፓንደሚክ ማለት ጠቅላላ ዓለምን ሁሉ የሚያካትት ማለት ከዛ በኋላ ቫይረሱ ይቆይና በሰው ህዝብ በቃ ይራባል ከዛ በኋላ ይለመዳል ከዛ በኋላ ሃቢታት የራሱን ሃቢታትና ኒች የሚባል ነገር ሮሉን ይጫወትና ኢንደሚክ ይሆናል ኢንደሚክ ማለት ለዘላለም በዛ ህዝብ ይኖራል ልክ እንደ ፍሉ ቫይረስ ለዘላለም ይኖራል ማለት እንዳልኳችሁ ኮሮና ቫይረሶች በሰቦች ናቸው ሰባት ናቸው አሁን ስድስቱ ብዙ ጉንፋን የሚያመጡ ናቸው ይሄኛው ትንሽ ተቀይሮ ጄኔሪክ ሲኮንሱ በዛ አንፃር ነው ብዙ ነገሮችን እንትን ያለውና በጣም የሚያስፈራራ ስለዚህ 50-60% ኢንፌክሽን ማለት ለወደፊት አላህ ዓለም እንነካለን ማለታችን ማለት ነው እኛም አይቀርልን እሺ አሁን ወደ እንትኑ ለራመድና ቅድም ተናግሬ ያለው በሰብናቸው እነዚህ ይያለው ሁላችንም መጠርጠር አለብን ያልጠረጠረ ተመነጠረ የሚባለው በዚህ ከባቢ ነው የተወሰነ ሰው ከቤተሰብ ወደ ግሮሰሪ ይሄድ
ለግሮሰሪ ብቻ ነው መውጣት ያለባችሁ ሜዲካል አፖይንትመንት እና ቀጠሮ ካላችሁ ማንም ሰው የሚቀበላችሁ አይመስለኝም በአሁን ጊዜ ኦቨርዌልምድ ይሆኑ ይሄ ሰርጅ ካፓሲቲያቸው ከማን ከመጠን በላይ ሆኗል ብዙ ነገሮች ይሰረዙ ነው ያሉት ለዚህ ኤሌክቲቭ ሰርጀሪ ያላችሁ ሰዎች እንኳን ሰርጀሪያችሁን ትተዋል ምክንያቱም ሰርጂካል ቲሙ በዚህ አይነት ጉዳይ ነው ማተኮር ያለበትና ይሄንን ላሳያችሁ ይሄ የሚታዩት ነገር የህዋሳቱ ወይም የህዋስ አንድ ህዋስን ያትና በኤሌክትሮን ማይክሮስኮፕ ማለት ነው አንድ ህዋስን ስናያት በዛ ህዋስ ውስጥ ያሉት ቫይረሶች አንዱ ይገባና ይባዛል ይራባል ዘ ሬፕሊኬሽን ማሽነሪ ኦፍ ዘ ሴል ይወስድበታል ከዛ በኋላ ሲዋለዱና ከአንድ እስከ ሺ በሚቆጠሩ ሲወጣ ነው ከህዋስ ሲወጣ ነው ይሄ ቫይረሱ ሳይሆን የቫይረሱ ያበላሸውና ዳሜጅ ያደረገው የሴል ዲብሪስ ነው የህዋሳት እንትኖቹ በቃ አሁን ህዋስ ልክ ሲወጣ ቫይረሱ ከእንትኑ ከህዋስ ሲወጣ ቫይረስ እንትኑ ይሞታል ህዋሱ ይሞታል ሲሞት በቃ እንትኑ ይሆናል ዳሜጅ የሆነ ሴል ዲብሪስ ነው ዲብሪስ ማለት በቃ የተቆራረጠ ነገሮች በቃ ይወጡበታል ፋንክሽናል አይደለም ሞቷል ይሄ ነው ቫይረሱ ኤሌክትሮን ማይክሮስኮፒ ስካኒንግ ኤሌክትሮን ማይክሮግራፊ ይባላል ይሄ ነው ቫይረሱ ይሄ ደግሞ ማሳያችሁ ከዋሽንግተን ስቴት ያው ዘመዶቻችን ጀማዓዎቻችን ያሉባችሁ እነዚህ የምታዳምጡት እናንተ ያላችሁበት ቦታ ከዛ ካንድ ፔሸንት የተገኘ ይሄ ነው እንግዲህ ፓርቲክሎች ሲወጡ ይወጣሉ ከህዋስ ይወጡ እንትኑን ይገሉታል ይሄ በቃ የተፈረካከሰና በቃ የፈረሰ እንትን ግንድ ነገር ይውት ሴሉ ነው ከዛ በኋላ ቫይረስ ይወጣና ሌላ ሴል ኢንፌክት ያደርጋል ወይም ከዛ ወጥቶ እንዴት ነው የሚወጣው መሰላችሁ አሁን ሬስፒራቶሪ ትራክት የሚባል አለ ምን ተነፈስበት ከሳምባ አካባቢ ከዛ አሁን ሲወጣ ሴሎችን ገሎ ሲወጣ ወራታች ሊወርድ ይችላል እኛ ስንተነፍስ ማለት ሰው ይተነፍሳል ሲተነፍስ ወደ ላይም ሊያወጣው ይችላል ወይም ወደ ታችም ሊልከው ይችላል ወደ ታች ከላከው ኦፍ ኮርስ ደንበኛ ከአፐር ሬስፒራቶሪ ካንገት በላይ ከሆነ ቦታው ተነስተው ወደ ሎወር ሬስፒራቶሪ ወደ ሳምባ አካባቢ ይሄዳል አንዳንድ ጊዜ ደግሞ ያስነጥሰናል ወይም ያስለናል በዛን ጊዜ ደግሞ ከእንትናችን ከአንጎራ እንትን ከግሮራችን ይወጣል በዛን ጊዜ ነው እንግዲህ የሚለከፈው ሌላ ዞን እሱን ላሳያችሁ እንግዲህ ቀጣ አንድ ትንሽ ቪዲዮ አለች ሰው ሲያስነጥሰው ወይም ሲያስለው ቀል አይደለም ማለት ነው እንግዲህ ይሄ ቪዲዮ ከሰራ ነው እንግዲህ ዛሬ ሁለት ሰዓት በፊት ነው ያስገባሁት እና አሁን ምንድነው ያደረጉት ይሄ የሜዲካል ስኩል ውስጥ ነው ያው እኛም ስናስተምር ሜዲካል ተማሪዎችን በብዙ ነገር እናስተምራቸዋለን እንደዚህ አርቲፊሻል ነገሮች ግን እውነተኛውን ነገር ነው ያሳየው This is Pop Daddy, a human patient simulator at the University of Louisville Hospital. His job is to simulate coughs so that everyone from healthcare workers to the general public can see how much our germs spread through the air when we cough. What we're trying to do is teach the basic concept that if a patient exhales, coughs, sneezes, hums, or sings, that they are projecting these respiratory particles. Staff can actually see now how far those particles can go. When you cough and it lands on your hand, do you often find out people take their hands to their eyes and their mouth, their nose, and they can inoculate themselves that way? እዚህ ላይ ላቁመውና አሁን የሚያሳዩት እንግዲህ ፕሮጀክታይል የሆነ ሲተነፍስ ብቻ ሳይሆን ሲያስለው እንግዲህ ነው። በዛን ጊዜ ምን አይነት ፓርቲክሎች ናቸው የሚሄዱት እና ምን ያህል ርቀት ነው የሚሸፍኑት የሚለውን ነው እና ሰውየው ይመጣል ጠጋ ብሎ ያው ይሄኛው እንደ ፔሸንት ቁጥሩት ከዛ በኋላ ሰውየው ላይ በፊቱም ይሁን በእጁ ላይ ወይም በልብሱ ላይ ሲወርድበት ነው ተብሎ when you are actually able to see the impact of somebody that walked by you or you walked by them and cough your face then maybe that would show that yeah that's not a good place to be that you may feel like oh I didn't like that you know I felt the heat of their breath or I felt something on my face but there's nothing for you to see whereas now there is some way to be able to demonstrate that that white powder flying out of Puff Daddy's mouth glows under a black light so you can get a sense of just how many particles from that cough could end up on your eyes አሁን ይታያችኋል በፊቱ ብቻ ሳይሆን
በልብሱ ላይ ነው እንግዲህ ይሄ ፓርቲክሎቹ የወጡት you hold your hands up you can see the impact ይጁንም ይዩ ይጁ ግን በአልጋ ላይ ነበር ወይ ታች ነበር ይሆናል individuals cough, you spray out a lot of particles that just because you can't see them doesn't mean that it's not there. So when we talk about a patient with tuberculosis... Okay, baka nilafaw. Yen nintakwa filakut yawa na mindinaw. Yen agar and saunita chunus kagabba buhala batam kabano binya bicha wat ran lini wanch kanya malfo bisbo cha chun ligwaday chulal saratanyuch kanya gaya lutin ligwaday chulal manam so ግሮሰሪ እንኳን ስንሄድ ምን ሰለፍ ከሆነ አንድ ሰውዬ ከፊት ፊት ያለው ሰውዬ ዝም ብሎ የሚያስለው ከሆነ በጣም አደገኛ ነው እና ለዚህ ነው ቀድም ቤት ስትገቡ ብዙ ነገር ጥንቃቄ ማድረግ አለባችሁ አልኩት ይሄኛውም basically the same patient ነው Washington state ውስጥ ሌላ ሴል ሲታይ የሴል ዲብሪስ ሲታይ ያለዚ ይሄ ቢጫ ነክ የሆነ ነገር ቫይረሱ ሲወጣ ፓርቲክሎች አሁን ትንሹ ነው የሚያሳየው እንጂ በሺ በሚቆጠሩ ነው ከአንድ ሴል ውስጥ በሺ የሚቆጠሩ ነው የሚወጡት በነገራችን ላይ ወደ ቀድሞ ይሄ ሰውየው ሲያስለው ነገር ያልነው ትናልኩት ሁለት ነገሮች ፖይንቶችን እናገር ፈልጋለሁ አንደኛ አንድ ሰው ሲያስለው ወደ 3000 ድሮፕለትስ የሚባሉ ነገሮች አሉ ሬስፒሬቶሪ ድሮፕለትስ ይባላሉ እነዚህ ናቸው ፓርቲክሎችን ቫይረሶችን የሚያዝሉት 3000 ነው የሚወጣው አንድ ሰው ሲያስለው ሰውየው እና ለዚህ ነው ወደ 6 ሜትር ራቅ ብሎ ካለ ያ ሰውዬ እንግዲህ የሚያስለው አንተ ላይ ባርፍም አንቺ ላይ ባርፍም በሰውነትሽ በልብስሽ ወበፊትሽ ባርፍም እኮ መሬት ላይ ማርፈው ማራከ እናንተ ወደ ግሮሰሪ ስትሄዱ ወይ ቁልፋችሁ ሲወርቅባችሁ ከኪሳችሁ አንድ ታንስ ታላይ አይቀርም ቁልፋችሁን ወይ የሚወርቅባችሁን ነገር ትታችሁ አትሄዱ ስለዚህ ቤትን ለቀስ ትሄድ you are really on your own ያ አላህ መርሲ ካልመጣ በስተቀር you there's no way guarantee የለም ያንን ቫይረስ ይዘ ወደ ቤት እንደተመለሳላ ተመለስ ማጣቅ ይሄ ነው በጣም ችግሩ እንደገና እስቲ ወደዚህ ልመለስና በቃ ቤዚክሊ እንትን ላሳያችሁ ነው ይሄ ነው የዘውድ ነገር ያለበት ኮሮና ቫይረስ የሚባለው በዚህ ነው ህዋሳ ጋር የሚጣበቀው ይጣበቅና ከዛ በኋላ ህዋሳትን ያታልልና ውስጥ ይገባል አንድ ፕሮቲን አለ AC2 የሚባል እሱን ይዝና ይገባል ከገባ በኋላ ምንድነው የሚያደርገው ህዋሳቱን የራሳችሁ ሆስት ሴል ይባላል አስተናጋጅ ነው እንግዲህ አስተናጋጁ ሰውዬ ህዋሱ ምን ያደርጋል control hijack yaregona he virusu keza bala yenen enten sralin yenen zer abzalin na replication ibalal weim mindinno machinery transcriptional machinery ibara reverse transcriptase bemibalo enzyme no ngri rasun yabazal mazno bezaw yiketbal mazno na elazi lay ngri andan negoroch itaksna le enten keftewallen እና ስለዚህ ምንድነው ማተኮር መፈልገው በዚህ በቫይረሱ ላይ እናተኩር ቫይረሱ አንደዚህ ከገባበት በኋላ ግን በመህረት ብቻ ነው በማ መህረት ነው ኦፍኮርስ በአላህ መህረት ነው ግን ካላህ መህረት በፊት ግን ወደ ዶክተሮች መሄዳችን አይቀርም የሞት አፋፍ ከደረሰ በዛ ጊዜ በእነሱ ላይ ነው እንግዲህ ሁሉ ነገር ምን ጥለው ማለት እነሱ ደግሞ ቢዚ ናቸው በአሁን ጊዜ በተለይ ኒውዮርክ ብትመጡ እኛ ኒውዮርክ ወደ 200 ማይልስ ነው ምንድርቀው ኳሽን ቢዚ እዛ ውስጥ በቃ overwhelmed ሆነው ደግሞ እዚያ ሀገር ውስጥ ቢበዛ ወደ 160 ሺ ነው ያለው የICU bed የሚባለው intensive care unit bed የሚባለው the urgent care ወደ ሚሊዮን የሚሆን ሰው ከተጠቃ ግን እንዴት ነው ያ ሁሉ አልጋ ከት ይገኛል ስለዚህ ሰው እየተሰለፈ ነው ውጭ ያለው ሲሰለፍ ደግሞ ምናልባት ዝም ብሎ regular flu ጉንፋን ያዘው ከሆነ እዛ በመሰለፉና 4-5 ሰዓት በመጠበቁ በሰልፍ ላይ ራሱ ሊለከፍ ይችላል ሰውየው ምናልባት ከሌላ ሰው አጠገብ ካለ የርቀቱን ካልጠበቀ ማለት ነው እና ብዙ ነገሮች አሉና እስቲ አሁን ፈጠን ብዬ ወደ እንትን ሊድ አሁን እንደ ምን አይነት ሰዎች ናቸው በጣም አደገኛ ላይ ያሉት ሰዎች ይባላል ይሄ ነገር ግን እንዳታላችሁ ከ50 እድሜያቸው ከ50 በላይ ከሆነ እነሱ ለምንድን ነው ኢሚዩን ሲስተማቸው ትንሽ የተጎዳ ነው እነሱ ሰዎች ደግሞ የምታቆት ያው ሌሎች በሽታዎች ሊኖርባቸው ይችላል ክሮኒክ ኢልነስስ የሚባሉ ነገሮች ፕሪኤግዚስቲንግ የሚባሉ ነገሮች ሊኖርባቸው ይችላል ወጣቶችን ለምንድን ነው እንትን ማይላቸው ወጣቶች እንደሆነ ብዙ ጊዜ ያው ይሄ ጉንፋን እኮ የሚይዘው ብዙ ወጣቶችን አይደል እነዚህ ትምህርት ቤት ውስጥ የሚሄዱ ህፃናትን እነሱ ነው ብዙ ጊዜ የሚይዛቸው እና immune systemአቸው ብዙ ነገር አይቷልና በተወሰነ ደረጃም ትንሽ በርትቷል ማለት እንችላለን ሌላ ነገር ምን መከራችሁ
አሁን ኢሚዩን ሲስተማችን የሚጎዳ ነገር ምንድነው እንቅልፍ አለማግኘት ቢያንስ ቢያንስ 8 ሰዓት አሁን ሁሉም ሰው ቤት ነው የተቀመጠውና የማይሰራ ከሆነ at least 8 ሰዓት ይተኛል Facebook እና ምናምን ዛው ገብቶ ውስጥ ሌሊቱን እንት እንዳይቆይ በተቻለ መጠን 8 ሰዓት እንቅልፍ ኢሚዩን ሲስተማችን ይረዳል ውሃ ብዙ መጠጣት አለብን ምክንያቱም ውሃ ሲበዛ እንትኑን ይቀይረዋል ምንድነው ስታግኔሽን እንዳይሆን ጀርሞች እንዳይባዙ ቫይረስ እዛ ውስጥ ካለ እንደፈለገ እንትን እንዳይል የሚቆጣጠረው ነገር ይኖራል ማለት ነው እና ደግሞም የተወሰነ ሰዎች እንትን ያላቸው ሱከር በሽታ ያላቸው ሰዎች ይጠቃሉ የልብ በሽታ ያለባቸው ሰዎችም ለዛ ይጠቃሉ ትንሽ ወፈር ያሉ ሰዎች ኦቨርዌት የሆኑ ሰዎች ለብዙ አይነት በሽታዎች ይጋለጣሉ እንደምታውቁት ቀደም እንደተከሰነውም አለርጂ ያለባቸው ሰዎችም አስማ ለምሳሌ ያለበት ሰው በጣም መጥፎ ነው ይሄ ቫይረስ ከገባበት ጠቅላላ ምንድነው ኢሚዩን ሲስተማችን የተጎዳ ከሆነ ወይም ኮምፕሮማይዝ ከሆነ ኦፍ ኮርስ ይሄ ቫይረስ ኦፖርቹኒስቲክ ነው እድል ነው የሚፈልገው ክፍተት ትንሽ ይፈልጋል ከዛ በኋላ ገባ በኋላ ግድ የለም አልፈልግህም ነው የሚለው እና ሲጃራ የሚያጨሱ ሰዎች አብሰሉት ሊክራቱም ሳምባቸው ኦሬዲ የተጎዳ ነው በሲጃራ እንትኑ በኒኮቲን እና በመሳሰሉ እነዚህ ኬሚካል አዳክት የሚባሉ ስለዚህ በዛም ይጠቃሉ ማለት ነው if your immune system cannot fight the infection and the virus ከገባ በኋላ ወደ ኒሞኒያ ይቀየራል ኒሞኒያ እንግዲህ ይሄ የትንፋሽ ምንድን ነው የሚባለው እንትን ነው የሚባለው በአማርኛ ይሄ ሳምባውን በክሎት በትልቅ በሽታ የሚያመጣ የሳምባ ምች ነው መሰለኝ የሚባለው እና ብዙ ጊዜ እሱ ደግሞ ፌታል ነው ይገላል በተለይ ትንሽ ኢሚዩን ሲስተማቸው ኮምፕሮማይዝድ የሆኑ ሰዎች መታገል አይችሉም በዛው ሊሰናበቱ ይችላሉ አሁን ደግሞ በጣም የሚያሳዝነው ነገር ምንድነው ሰው ሲሞት እኮ አሁን ዘመዶቹ አጠገቡ ሆነው አይደለም ሆስፒታል የሚሸኙት ምክንያቱም ለየት አለባቸው መጠጋጋት አይቻልም መቀራረብ አይቻልም በቃ በቴሌፎን ነው ሰው የሚገናኝ እዛ ቦታ መድረስ ግዴታ ሆነ ማለት ነው እና at least ምን ወደቸውን ሰዎች ለመቅበር ምን ፈልገው ሆነ እናቆያቸው ይሄ ነገር እንዲያስከሚያልፍ ድረስ እናቆያቸው እና ከዛ በኋላ ቀብር ሄደን እንኳን ለመሸኘትና በዛው ዱዓ አርገን ለመለየት እንችላለን አሁን እኮ የእስላሞች የእስላም ፊነራል ሰርቪስስ የቀብሩ ጉዳዮች ሁሉ እኮ እንደበፊቱ ሊሆኑ አሁን ያገሪቱም ህግ አለ የወጡ አዳዲስ ትኖች ህጎችም አሉ እነሱንም መከተል አለብን አሁን ላይቭ ስትሪሚንግ ኦንላይን ፊነራል ሰርቪስ የሚባል ነገር አለ የተወሰኑ ሰዎች ይሄዳሉ ለመቅበር ይሁን ከዛ በኋላ ግን አብዛኛው ሰው በእንት ነው ኦንላይን ነው እንግዲህ ዱዓውን የሚያደርገው ማለት አላህ ለዛ ሁሉ ያውጣል አሁን አዲስ ምንማረው ትምህርት ከሁዋን የጀመረበት ከተማ ያው ሁቤ የሚባል ፕሮቪንስ ነው ቻይና ውስጥ አጥናት አድርገው ኦሬዲ አሳትመውታል እንግዲህ 138 በሽተኞችን የኮቪድ የሚባለው በሽታ የቫይረሱ ኒሞኒያ ያዛቸውን ነው እንግዲህ ሲያዩ ምንድነው አንደኛ ደረጃ ይሄ ምልክት ብሎ የሚታየው ትኩሳት 99% ከ138 ሰዎች 99% ኦልሞስት ኦል ኦፍ ዘም ማለት ነው ትኩሳት ነበር መጀመሪያ ደረጃ ሁለተኛ መዳከም ያው ድካም ነው 70% ይደክማቸዋል ምክንያቱም ኢሚዩን ሲስተማችን በጣም የተጎዳ ነው ሰውነታችን ያው መተንፈስ የማይቻልበት ሁኔታ ሲደርስ ይጎዳል ይማሳል 59% ይላል አኖሮክሲያ ማለት በቃ አይበሉም እና በቃ ዲፕሊቴትድ ይሆናሉ በዛ አንፃር ደግሞ አፕታይታቸውም ይዘጋል ማልጂ የሚባለው ደግሞ የጡንቻ ነክ በቃ ድካም ሲሰማው ጡንቻውም ጠቅላላ ስራውን መስራት ሳይችል ያው ከድካም ጋር በተያያዘ ነው ዲስፒኒያ የሚባለው ደግሞ ያው ትንፋሽ ጉዳን የትንፋሽ ማጠር 31% ትንፋሽ እንግዲህ ወደዛ ቦታ ከደረሰ ህመሙ በዛን ጊዜ ነው ወደ urgent care እና ወደ ዶክተር መሮጥ ያለበት ሰው በዛን ጊዜ ነው ደግሞ ቬንቲሌተሮችም እንትን ሚና የሚጫወቱት እና ያው ይሄ ክታ ሲያስል ወደ 27% የሚሆኑ ሰዎች productive cough ይባላል ወይም sputum ክታ ይወጣባቸዋል ማለት አሁን ከነዚህ ሁሉ ምንድን ነው የምንማረው አሁን እንግዲህ የተከስኩላችሁ በሞላ ጎደል ነው ሁሉን ነገር አልተከስኩላችሁም ጊዜ የለም ለእናንተም ጥያቄ ጊዜ መስጠት ፈልጋለሁ አሁን እቶ ከፓንደሚክ ማለት ነው አሁን ሙስሊሞች ደረጃ ብናየው አንዱ ይሁድ አለ ዶክተር ከኔ ጋር ኮሚሰራውና እንደውም ኢሜል ልኮልኛል እንደውም አሁን የሙስሊሞችን እንትን መከተል ያለብን ይመስለኛል አለና በጣም አሳቀኝ
እኔም አሳሰበኝና እውነት እስቲ አሁን አንዳንድ ነገሮችን እስቲ እናገናኝ ከዲናችን አንጻር ብል እንግዲህ continually washing of your hands ይባላል መቶ ጊዜ የሚነገር ነገር ነው በሚዲያ በሁሉም በኩል ያው ሶሻል ሚዲያ ይሁን በኬብል ኒውስ ይሁን ይነገር እንግዲህ አሬ ትሪፕል ኤ የሚለው የታወቀ ነገር ነው ትሪፕል ኤ እንኳን ሳይሆን ትሪፕል አ ለምንድን ነው ያልኩት ትሪፕል ያልኩት ለምንድን ነው ሶስቱንም ነገር የሚያጠቃልል ነው ውዱ ስናደርግ ኦፍኮርስ እጃችንን በረም እናጥባለን አፍንጫችንን ፊታችንን እንደዛ አይናችንን ሁሉ የሚያካትት ነው ለዚህ ነው ትሪፕል አ ያልኩት አ ያልኩት ለምንድን ነው አፍ አፍንጫ እና አይን ሶስቱንም የሚመለከት ነው ቫይረሱም የሚገባው በእነዚህ ሶች ቦታዎች ነው የሚገባው የትራንስሚሽን ዞን ይባላል በአፍ በኩል ይገባል ለምሳሌ እጃችን ቁልፍ ሲያነሳ መንገድ ላይ አንዱ እክታ ምናምን ወይም ራቁን የተፋበት ቦታ ሳናቀው አይታየም እኮ ራቅም ይደርቅ ይችላል ግን ቫይረሱ ይቆያል ሶስት ቀንም ይቆይ ይችላል እሱ እናነሳለን ከዛ በኋላ እንዳስሳለን አፊታችንን አይናችንን አንዳንድ ጊዜ እናሻለን በቃ በዛው ጤና ስትልኝ ይልና ያው ይገባል ቫይረሱ ኦፍኮርስ ጤና ስትልኝ ሲል ጤና ሊወቅስ ነው እንጂ ሊወስድ ነው እንጂ ቢሰጥ አይደለም አፍ ይገባል በአይን ይገባል በአፍንጫ ይገባል እና ሲያስለን ደግሞ በተቻለ መጠን እንትናችሁንም ጌዝ ዳውን የሚባል ነገር ማለት በሐዲሱም ከሰው ጋር ስትገናኝም ቢሆን በጣም የተወሰነ እንትን ርቀትም ማሳየት አለብን ወንድና ሴትም አይደባለቅ የሚባል ቦታም አለ ያው እንደምናውቀው physical distancing eh social distancing ne desa yelegim social distancing ማለት ምክንያቱም social distancing ማለት እኮ social media ውስጥ ማትናገሩ ማለት ነው እሱንማ በረም እያደረግን ሁላችንም አይደለ social አይደለማ physically ግን በአካል ግን አንገናኝም ስለዚህ አካል distancing ነው physical distancing ሐላልና ሐራሙን ያም ምታቁት ቦታዎች አዛ ውስጥ አልገባም ሰደቃ ስጡ ገንዘብ ካላችሁ ለሌላቸው ለመስኪኖች ስጡ ምናን ይባላል መንግስትም በአሚሩ المؤمنين በጊዜ ተዚላቸዋል ሁሉም ሰው አትሊስት ይመገብ ነበር በረሃብ የሚኖር ሰው አልነበረም በዛን ጊዜ የተወሰነ ጊዜ ነበረ ዘመን ነበረ ሙስሊም አስተዳደር ጊዜ የነበሩት ሰዎች ሁሉም ሰው አትሊስት በልቶ ጠጥቶ ይተኛ ነበር አሁን ግን መንግስቱ ራሱ ተገደደ 2 ትሪሊየን ማለት እኮ እስቲ ዜሮዎችን ቁጠሩ 2 ትሪሊየን ማለት እኮ ይሄን ያህል ዜሮ ነው 12 0 ዮች ያሉ በሚከተለው ቁጥር አሁን የተመደበው ማለት መንግስቱ ከበጀቱ ለዚያም ዴፊሲት አለብኝ ይብለው ብዙ ችግር አለብኝ የሚለው መንግስት አልቀረደትም ብቻኛው ትንሿ ቫይረስ መጣችና እስቲ ተፋ ያኛውን ገዘብ ያስቀምጥከውን በሙሉ ብላ እንደዛ የሰው ያስወጣሽ ነው ያለው ዜሮ ኢንተረስት ነው በቃ አሁን እኮ ፌደራል ሪዘርቭ ተቀላላ ኢንተረስት ሬት የሚባል ነገር ቀርቶ ዜሮ ሆኗል አሁን ኔጌቲቭ ደረጃ ካልደረሰ በስተቀር ዜሮ ነው በቃ ኢንተረስት የሚባል ነገር በሙሉ ያው እንግዲህ በእስልምና ኦፍኮርስ እንደዛ አይነት ወለድ ነገር ኦፍኮርስ የሚከለከል አሁን ከዛ ጋር ስናወያድረው ማለት በዙ ጥናት ደግሞ እየወጡ ነው ያሉት ሜዲቴሽን ኢሚዩን ሲስተሙን በጣም ቡስት ያደርጋል ይሄ ቶፕ የሆኑ ሪሰርቸሮች ያመጡት ነገር በዛውስ ግዴታ መግባት ፈልገው ሳይሆን እንዳጋጣሚ ሲያዩት ብዙ ሰዎች ኢሚዩን ሲስተማችን እናም ተሻለ ሲሉ እስቲ ጥናት እናርግ ብለው ገቡና ሲያዩት እናም ኢሚዩን ሲስተማችን በጣም እየተሻሻለ መጣ አለዛ ስትረሱም ይቀንሳል ሜዲቴሽን ጸሎት ውስጥ መግባት እኮ ዱዓ ማድረግ እኮ ስትረሱን ይቀንሳል ስትረስ ሆርሞንስ የሚባሉ አሉ ኮርቲሶል የሚባል አለ መጥፎ በተለይ እዚህ እንትናችን አካባቢ ሆድ አካባቢ የሚመጣ አለ የሚያወፍራል ስትረስ ይበዛ epinephrine or adrenaline or norepinephrine ይባሉ አሉ። እነሱ ሁሉ እኮ በጣም ይበዛሉ ስትረስ ይበዛብን። ግን meditation ስናደርግ ጸሎት ስናደርግና እንትን በተለይ በሰጀዳ በሱጁድ ማለት በሱጁድ አካባቢ በጣም ቆየን that's a very good time into stress conditionዎችን ለመቀነስ። use of bedets የሚባል ነገር አለ። bedets እንግዲህ ማጣቁት ይሆናል ምንድነው አሁን ግዴታ ሰገራ እንኳን ሲገባ ትልቁን ሁለተኛውን እንኳን ለማድረግ ታቃላችሁ አንደኛና ሁለተኛ የሚባል ነገር አለ ሁለተኛውን ለማድረግ ኦፍኮርስ እንቀመጥበት እንትን አለ አሁን ሽንትም ሽሽና በዛ አንጻር እንትኑን ማድረግ ያለባቸው አሉ እንትን ትንሽ ወረድ ማለት አለባቸው አሁን እዛ ነው ምክንያቱም ሲፈናጠር እንትኑ ከፊካል ትራንስሚሽንም እንትኑ ተገኝቷል ቫይረሱ ለዚህ ነው እጃችሁን በረም ማጠብና በሳሙና በረም አድርቃችሁ መውጣት አለባችሁ ሰገራ ወይ ሽንት ቤት ይገባ የተባለው ይሄ በጥናት የተገኘ ነው ይሄ ቫይረስ በእንትኑም በሰገራ ውስጥ ይኖራል ብዙም ይቆያል
عند عند سويتش غري ملكتها ساجو بيجالو جن زملو بتعم قديلاش النت كابزو لبس سويتش هاي شو متفوي هنا أهون غري مي بالو بس أجرا كابي ذكره لو هلو نقدر تاج شنتم شيشة ناتك أما تقول نادر قومي بالنا بوت هذا الدرس واحد إيه قصلون ناقايت غناني نقدر ناجي ناياو يروح النقر يروح زار مياكات تجون على بعض نا إني بزوج إنتو روح بزوج إنفورميشن على لين جن بزيه مصر الفلكم نعبات النانتت إياك إيدي وراك شلال بت إياك أجب النات كل شلال بمالس نو إنتي نالكوت هون متنك كأننا إنتي نو مكلا كل من شلو your guide من نقص فعله عند أسرع مست ما من سلايدي هنا نال بزلك كما تقول النات إياك كلا أجب بت إياك أجب بالنات كل شلال ميل حساب على لين غدي هزبو من دميل نسمعنا كتل كاسفلك كتل على ليش؟ أهون now your guide to the coronavirus pandemic. You need to take care of yourself now more than ever. The doctor مت تماماً أي تعلم. وسبتالو تشمن دزاو يمولون علود. سو يسمت سينال يقفان على بني ويقفان نك ويكورونافيروس أنا تعلم بني بلو يفلك بيجو. بدرومي سوا إلهم. كترو موسترم بكردالو أي تعلم. سلزي. You are on your own desert island in the mountain. Okay, is it like Dalkut, Bzum Nagro Nagro Chalu, and Gizzi Moses Ralfalakuna already? The mice had, but I was a child of Shaba. Gri, your moderator, Allah. Hello, Doctor. MashaAllah. Okay, hold on, I'm ጥያቄ ካለ እኔ ልቀጥል ይችላል ወይ ችግር የለም ጥያቄ ካላችሁ አው ጥያቄ ከነሳ ይጃለ አንድ ጊዜ ኦኬ ሰላም አለይኩም ወአለይኩም ሰላም ወራህመቱላህ ኦኬ መጠየቅ ይቻላል ጠይቅ ፈደል ፈደል مرحبا ሐሰን ባላሎ ከጀርመን ነው ማሻአላ ያው እኔም የህክምና ባለሙያ ነኝ ግን አንድ ጥያቄ ስላልኝ ምናልባት እሱን ለመጠየቅ ስለፈለኩ ነው ኢንፌክሽየስ ዶዚን ባላለ ስለ እነዚህ ስለ ቫይረሶች እና ባክቴሪያዎች ስናወራ ምን ያክል በቁጥር ወደ ሰውነታችን ቢገቡ ኢንፌክሽን የመፍጠር አቅም አላቸው የሚለው ለምሳሌ ስለ ታይፎይድ ፊቨርስ እና ሳልሞኔላ ታይፈስ የሚባለው ባክቴሪያ ካስር ሺህ ሳንድ ሚሊየን የሚሆን በቁጥር ያስፈልጋቸዋል ብዙ ጊዜ ኢንፌክሽን ለመፍጠርና ኤችአይቪስ እና ደግሞ ሲሲአር 5 የሚባለው ኮሪሴፕተር ካገኘ አንድ ቪሮን ራሱ ኢንፌክሽን የመፍጠር አቅም አለው ስለአዲሱ ኮሮና ቫይረስ ሜቢ የታወቀ ነገር ካለ በቁጥር ኢንፌክሽየስ ዶዝ የምንለው ምን ያክል በቁጥር ወደኛ ቢገቡ ኢንፌክሽን የመፍጠር አቅም አላቸው የሚለው ነገር እሱ የታወቀ ነገር ካለ ምናልባት አዎ በጣም ጥሩ ጥያቄ ነው ማሻአላ ባረክላሁ ፊክ በዛው ብናቆ ይሄ ታይተር የሚባለው የቫይረስ ኮንሰንትሬሽኑ እንዳከው ዶሴጅ የሚባለው ነገር በዚህኛው ኮሮና ቫይረስ ቱ አናቆ ምን ያህል ነው ሰውን ሊበክለው ሊትን ትራንስሚሽን ሊያርግበት የሚችለው ምን ያህል ዶሴጅ እንደሆነ አይታወቅም እዚህኛው ግን እንዳሉት ያው የሬስፒሬቶሪ ድሮፕለስ ባየር ውስጥ እስከ 3 ሰዓት ከዛም በላይ ሊቆዩ ይችላሉ ሜቢ ፊው አወርስ በቃላይ ደግሞ ወደ ቀናት እንዲቆዩ ይችላሉና ግን ኮንሰንትሬሽኑም ይወስኑ ብዛታቸውም ይወስኑ ምክንያቱም የተወሰኑ ወደ አፕር ሬስፒሬቶሪ ኢንትን ሲሄዱ ውስጥ መግባት የሚችሉም ብዛት ካላቸው ነው ከዛ ውስጥ ኦፍ ኮርስ አንድ ቫይረስ ነው የሚያስፈልገው ኤቨንቹሊ አንድ ህዋስን ለመበከልና ሙሉ በሙሉ ኤግዛክትሊ የታወቀ የለም በቻይና በኩል ነበር ብዙ የታተመው በቅርብ የወጣው እንት እሱ ነበር እኔ ራሴ መፈልገ ነበርው እነሱ ማያውቁት ለዚህ ነው ሶሻል ዲስታንሲንግ እና ራሳችሁን ጠብቁ የሚሉት we don't know how much of it is really የታይተሩ ምን ያህል ነው የሚበክለው nobody knows for sure ስለዚህ ኮሮና ቫይረስ ማለት ነው ባረክላሁ ጀዛከላሁ ኸይር ኦኬ ሌላ ጥያቄ አለ እዚህ ኢንሻአላህ السلام عليكم ورحمه الله وبركاته ዶክተር ዘኪ ሸሪፍ እንኳን እንግዲህ በጣም እናመሰግናለን አላህ ጀዛን ይክፈል ከውድ ጊዜህ ላይ ቀንሰ ያውልኝ አስተማሪውነ ነገር በማዘጋጀት አብዱላህ ዝኔ ከሲያትል እኔ ጥያቄ ምንድነው ያው የተለያየ ኢንፎርሜሽኖች ወጣሉ በዚህ ጉዳይ ላይና
ትናንትና ላይ የሆነ ግሩፕ ላይ ምናየው በጫማ ጫማችሁን በጫማ ላይ ተጣብቆ ብዙ ስለሚቆይ ቻይና እንትን ምንድነው ይሄ ኢታሊ ጣሊያን ውስጥ ብዙ ሰዎች ሊሞቱ የቻሉት አብዛኞቹ ሳያውቁት በጫማቸው አንድ ይሄን እና ሁለተኛ ደግሞ የሆነ አንድ ጽሑፍ ላይ ብዙ ኒውስ ሚዲያ ይሄ ስለ ኮሮና ኦብሰስድ ናቸው አትመልከቱ ያ ነገር ስትረስፉል ያደርጋችሁና ስትረስ ስትሆኑ ደግሞ ኢሚኒ ሲስተማችሁን ያዳክመዋል እና ብዙ እዛ ላይ እንትን አትበሉ የሚል ነገር አለ እና እነኚህን እንደው ጥሩ ጥያቄ ነው ጀዛክላ ኸይር ጥሩ ጥያቄ ነው ይሄ የጫማ ጉዳይ ቅድም እንዳልኩት ነው አንድ ሰው እክታዩን ወይ ምራቁን እዛ የተፋ ከሆነ ወይ ቁልፍ ወደቀብህ ወይም ናፕኪን ወርቆብህ ወረብል ደርቆም ይመስላል ስታነ ሰባት አታቅ መሬት ላይ ሊቆይ ይችላል በጫማ ምረቅተህ ሁለት ይችላል ምረቅተን ምን ሄደውና እሱን ይዘህ ቤስት ትሄድስ አታቅም እና አሁን ምንድነው ምን ያህል ይቆያል ነው ጥያቄ ይሄ ቫይረሱ አሁን በUCLA University of California ሲስተም ውስጥ ይሄ ሎስ አንጀለስ ውስጥ ያደረጉት ጥናት እንግዲህ ይሄ በላብ ኮንትሮል ነው በሪል ወርልድ ሲቹዌሽን አይደለም እና በላብ ውስጥ ሲያዩት ይሄ ነገር በእንጨትና በካርድቦርድ እስከ 3 ቀን ሊቆይ ይችላል ሰዓታትም ሊቆይ ይችላል ብዙ ግን ሊቆይ እስከ 72 ሰዓት መቆየት የሚችለው ግን በግላስ ማለት ምን እንበለው መስታወት እንበለው በመስታወት ላይ እንግዲህ መስታወት እንግዲህ ስንል ትዝ የሚለው ምንድነው ብዙዎቻችን ሴልፎናችን እንደ መስታወት ነገር ነው ሴልፎናችንን ይዘን እንሄዳለን ሰገራን እንሄዳለን እንደው ማይነድበት ማንገባበት ቦታ ያለም እሱ ራሱ ዋን ቬክተር ሊሆን ይችላል የሚያስተላልፍና እንትን ጫማ ረግጠህ ቤት እንዳትገባ ነው በእስልምና ደረጃም ቢሆን በተቻለ መጠን መንገድ ላይ ወይ ማለት ከቤት ወጣ ብሎ ወይ ጋራጅ ውስጥ ነው የምትለው እኔ ማርገው አሁን የብቻ ነኝ የምወጣው ለእንትን ግሮሰሪ ሲወጣ ስመለስ ጫማዬንም እዛ ነው የምተወው ጋራጅ ውስጥ ልብሴንም እዛ አወልቃለሁ እንደውም በተቻለ መጠን እጄንም አጥባለሁ ፊቴንም አጥቤ ከዛ በኋላ ቤት ስገባ በሩ ላይ የሚቀመጥልኝ እንትን አለ የጊዜያዊ ልብስ አለ እሱን ለብሼ ማንም ሰው ሳነካቀጣ ወደ ባኞ ሄጄ ነው ገላ የምታጠበው በሳምንት አንድ ጊዜ ከወጣሁኝ በሁለት ሳምንት አንድ ጊዜ ከወጣሁኝ አትሊስት ይሄ ነገር እንዳልኩት አይታይም አይጨበጥም አይዳሰስም አናቀውም የት እንዳለ በልብሳችን ላይ ሊኖር ይችላል ጉራችን ላይ ሊኖር ይችላል ለዚህ ነው ገላችን መታጠብ አለ ጠቅላላ ሰውነትህን መታጠብ አለ ባታቅ ምናቀው ምንድነው ሳሙና ይገለዋል ምክንያቱም ይሄ ሊፒድ ባይሌየር የሚባል ነገር አለንኛ ህዋሳት ውስጥ እና ከዛ ሲወጣ ፊውዝድ ሆኖ ሲወጣና ፓርቲክሎችን ሲያራባ የኮምፖነንቶችን ይዞ ይወጣል እና ሊፒድ ሜምብሬን ነገር ይኖረዋል እና ሳሙና ራሱ ሰርፋክተንት ይባላል በዛ አንፃር አንዱ በኩል ሳሙናው ያኛውን ይገለዋል ማለት ነው በአንድ በኩል ደግሞ ስታጥበው ይረግፍና ይወጣል ሁለት ነገር ነው የሚሰራው ግን ይሄ ሳኒታይዘርስ የሚባሉ ሃንድ ሳኒታይዘርስ ይሄ ብዙ ጊዜ ሆስፒታል ውስጥ የሚገኙ አንዳንድ ጊዜ አልኮል ቤዝድ የሆኑ 60% ኦር ሞር የሚባሉ እነሱ አንድ ሳይድ ብቻ ነው የሚጠቅሙት ይገሉታል ግን በእጃችን አረጋፈም አለ ደግሞም እነዚህ ዲስኢንፌክተንትስ እናደርጉ ኮ ሁሉንም አጥፋን ማለት አይደለም ቤታችሁን ስታጸዱ ወይ ዴስካችሁን ስታጸዱ ምን ስትሉ መጀመሪያ በውሃና በሳሙና በርም ባጥርጋችሁ እንትን ማጽዳት ነው ከዛ በኋላ ዲስኢንፌክተንት አድርጉት መጀመሪያው እንዳልኳችሁ በሁለት በኩል እንዲገለው ይችላል ግን ሙሉ በሙሉ ላያጠፋው ይችላል ዲስኢንፌክተንት ተጨማሪ ይገለውና በዛ በኋላ ተመልሳችሁ ደግሞ በሳሙናና በውሃ ብታረጉት የተሻለውን ታገኛላችሁና እሱ አንድ ነው ሁለተኛ ደግሞ የጠየቀው اللهم صل وسلم على سيدنا محمد ምንድነው የጠየቀው ሁለተኛ ጥያቄ ሁለተኛ የጠየቅኩት ምንድን ነው ዜናዊ ስላሉ እሱ ስትረስ ፉል ሲቹዌሽን ገብቶኛል መርሃባ ቅድም እንዳልኩት ነው ስትረስ ፉል የሆነ ኮንዲሽኖች ውስጥ ያለን ከሆነ አንደኛ ቤት ውስጥ መታሰር ራሱ ስትረስ ያመጣል መታሰር ማለት በተለይ ለልጆቻችን የለመዱት መጫወት ነው መዝለል ነው መረበሽ ነው ምናምን
እንደሱ አይነ ነገር በቃ ውጥረት ውስጥና እንደታሰሩ ሲሆኑ እነሱንም እንደዛ ይዞ መከታተሉ ራሱ ለራሳችንም ስትረስ ያመጣብናል እንግዲህ በአማርኛ ውጥረትና ጭንቀት እንበለው ይሄ ነው እንግዲህ ሰውነታችን ያለውን ኢሚዩን ሲስተማችንም ይጎዳ ስትረስ የሆኑ ሆርሞኖች አሉ እነሱ ይበዛሉ ይንሸራሸራሉ በደም ስራችን በዛን ጊዜ ኢሚዩን ሲስተሙን ያዳክማል ለውጫዊ ባዳና ለሚመጣው ፓቶጅን መከላከያ መሆኑ ቀርቶ እዛ ውስጥ ኮምፕሮማይዝ ሊያደርገን የሚችለውን ሁኔታ በጣም ይጎዳል ስለዚህ እኔ አሁን ፓኒክ የሚባል ነገር አለ በቃ ከመጠን በላይ ስጋት ውስጥ መግባት የለብንም ግን እጃችን በእጃችን ቁጥጥር ያሉት ነገሮች ማድረግ አለብን እጄን ማጠብ ካለብኝ ዛሬ 10 ጊዜ ባጥብ አይጎዳም ሳሙና እና እንትን እስካለ ድረስ ልብሴን መቀየር ካለብኝ አንድ ቦታ ሄጄ ስመለስ አይጎዳም ደግሞ በተቻለ መጠን ቫይታሚን ዲ አሁን ስለ ቫይታሚን ዲ ብዙ ነገር ወጥቷል በሚዲያ ተሰሙትም እናልባት በተለያዩ ኮንቬንሽናል ዶክተሮችም አሰሙትም ይሆናል ምክንያቱም ብዙ ቁጥጥር አለ በኤፍዲኤም ተለያዩ እንትኖችም ምክንያቱም ድረግ እስካል ሆነ ድረስ እና በላይ ጠቅም ይችላል ግን ከዚህ በፊትም ብዙ ትምህርት ሰጥ የቫይታሚን ዲ ዲፊሽንሲ ብዙ እየጎዳን ህዝቡን ያለው በኢሚዩን ደረጃ እና ቫይታሚን ዲ ዲ3 የሚባል አክቲቭ ፎርም አለ እሱም ማውስተር በጣም ይጠቅማል ቤት ውስጥ ከተቀመጥን እንደ ፋሪ ፊሽ የሆኑ ነገሮች እንደ ሳመን የሚባሉ እንደ ማክሪል የሚባሉ ነገሮች ብንወስድ አይብ ነገር ቺዝ የሚባለው ማውስተር ይጠቅማል ኮሊቨር ኦይል የመሳሰሉ ነገሮችን ብናም አትሊስት ኢሚዩን ሲስተማችን ትንሽ እድል እንስጠው ለመታገልና ከዚህ ቫይረስ ጋር እንትን ለማድረግ እንችል እና ይሄ ነው ኢሚዩን ሲስተማችንን መጠበቅ አለብን ሌላ ምንም ነገር የለንም እንዳልኩት ያው መከላከያ ብቻ ነው ያለን ለዚህ ቫይረስ እና የተወሰኑ ሰዎች ግን ጠንካራ የሆኑ ጡንቻ ያላቸው እኮ የሞቱ ነው ያሉት እንዴት ነው ታራ ጠንካራ ሆኖ ራሱን በኤክሰርሳይዝ እንደዳዳ ብሮ ምናምን ይሞታል አናቅም ሁለተኛው ደግሞ ምንድነው እኔን ጊዜ ያላገኘሁት ማይክሮባዮም የሚባል አለ ሰውነታችን ውስጥ ባክቴሪያዎች አሉ ተረይ ቫይረሶችም አሉ እሱን እንዳትረሱ ፈንጃ የሚባሉትም አሉ እና የተወሰኑ ቤቱን የተለያዩ ዘመዶችም ሆኖ ከአንድ ቤተሰብ ውስጥ የሚመጡ ሰዎች እንኳን የተለያዩ ማይክሮባዮም ወይ ኮምፖዚሽን ማይክሮቢያል ኮምፖዚሽን የሚባል ነገር አላቸው እና እነዚህ ማይክሮብስ የሚባሉ ባክቴሪያዎች ሰውነታችን ውስጥ ያሉት በትሪሊየን የሚቆጠሩ ቅድም ያው ዜሮችን አሳይቻቸዋለሁ በሁለት ትሪሊየን ዶላር እና እነዚህ ግን እስከ 60 ትሪሊየን የሚሆኑ ማይክሮብስ አለ ሰውነታችን ውስጥ እና አንዱ ሰው ለምንድን ነው ኤክሰርሳይዝ አያደርግም ምን አያደርግም ግን ይሄ ቫይረስ ሲገባበት ምናልባት ከ2 ሳምንት በኋላ ደህና ሆኖ ይወጣል አንዱ ግን ጠንካራ ጡንቻው ያ ሁሉ የዳበረው ምናምን አረዳውን በዛው አይተርፍም በዛው ይሰናበታል ስለዚህ ስኖስ ነው ቫይታሚን ዲ ምናምን ብቻ ሳይሆን እንትኖችም የማይክሮባዮም ሮልም አለ ይሄ በጥናት የተገኘ ነው በኔቸር በሚባል በጣም የታወቀው በዝና ያለው ማህተም የታተመ ወረቀት ነው ማይክሮባዮም የሚባል ነገር በጣም ብዙ ቦታ አለ ስለዚህ ማይክሮባዮምን ምንድነው የሚያመጣው የምንበላው ምግብ አይነት ምን አይነት ምግብ ነው የምንበላው ምን አይነት ምግቦች ናቸው አሁን ዮጉርት የሚባል የሚበሉ ሰዎች አሉ በየቀኑ ዮጉርት ፕሮባዮቲክስ ነው አይደል ፕሮባዮቲክስም ብዙ አይነት ጥሩ ባክቴሪያዎች ውስጥ አሉ የሚከላከሉ አትሊስት መጥፎ ባክቴሪያም አለበት ሰውነታችን ውስጥ ጥሩ ማለት ግን ሬሽዮ ነው 80-20% ጥሩና መጥፎ ሲሆን አትሊስት ይከላከላሉና እነዚህ ነገሮችን ማራበር አለብን ምክንያቱም ከመዳህነት ከሌለው ይሄ ነገር ወይ ክትባት ከሌለው አማራጭ ስለሌለ ለማለት ኢንሻአላህ ኢንሻአላህ ዶክተር ጆች እየተነሱ ነው ኢንሻአላህ ቀሽ ያ ያጭር መልስ ሰጣለሁ ኦኬ ኢድሪስ ዩሱፍ ያው ላይነ ክፍት ነው ፈደ እሺ مرحبا السلام عليكم وعليكم السلام ورحمه الله وبركاته ثانك يو دكتور ያው ዲቴል የሆነ ሌክቸር ነው የተከታተለው ማሻአላህ and I am a medical graduate and I'm a little bit confused when you discuss antivirals aw mnalbat tasfa kale wedefit I mean misconception dai nor biye ferchen in point yanasawt okay yeah particulum baygelutum gin they stop the replication where the process na ያው እሱ ላይ የሆነ አይዲያ ፈልጌ ነው ጥሩ ነው ቅድም እንዳልኩት ምንድነው አንታይ ቫይራል የሚባሉ ሜዲኬሽኖች ፕሪስክራይብድ የሆኑም አሉ የተወሰኑ ደግሞ በኤፍዲኤ ተፈቅደው ኦቨር ዘ ካውንተር የሚሸጡም አሉ ፕሪስክሪፕሽን የማያስፈልጋቸው
አሉ ግን ቫይረስን ሙሉ በሙሉ ገሎ የሚያወጣው እነት የሆነ ሜዲኬሽን ወይም እንትን የለም ድረግ የለም እስካሁን እናቀው ግን እናንተም ይሄ አይረዳንም ብላችሁ እንትን ማግለል የለባችሁም ይሄንንም እንትን አትበሉት ኦፍ ኮርስ ጊዜ ቅድም እንደን ያልኩት ቬንቲሌተሩም እኮ ጊዜ ነው የሚሰጣችሁ ጊዜ ነው የሚገዛላችሁ አንታይ ቫይራል ሜዲኬሽኖችም ጊዜ ይሰጣችኋል እነዚህ ኢንዛይም አሉ ወይ ፕሮቲን የሚባሉ ነገሮች አሉ ለሬፕሊኬሽን ማሽነሩ የሚጠቅሙ ለቫይረሱ እነሱን እንትን ማድረግ ነው ይሄ አናሎግ የሚባሉ ድረጎች አሉ በእነሱ በኩል ይሄ ዋና ጂኖም የሚባለው አርኤንኤ ሊሆን ይችላል ዲኤንኤ ይሄኛው ግን አርኤንኤ ነው እና በዛ እንዳራባ ድረጓል እንጂ ሙሉ መጨረሻ ላይ ኢሚዩን ሲስተማችሁ ነው የሚረዳችሁ እና ለጊዜው ከሆነ ቬንቲሌተርም ጊዜ የሚሰጥ ነው አንታይቫይራል ሜዲኬሽንም ጊዜ የሚሰጡ ናቸው ቅድም ወንድማችን እንደጠቀሰው እንዳይማታባችሁ ስቲል አንታይቫይራል ሜዲኬሽን ይረዳል ተጠቀሙበት ግን false hope of security in dynorachu mate you still have to strengthen your immune system to take care of viral infections bacteria and hon antibiotics allu betam yaw minnaqacho demo gram negative imibalu bacteria allu positive gram positive imibalu na yetwasenu antinoch antibioticsoch turu yisaralu udasament minwaslo kohona medanitun ጥሩ የሆነ እንትን ፈውስ ሊሰጡ ይችላሉ ቫይረስ ግን በጣም ጥንቁቅ የሆነ በጣም ቪሺየስ የሆነና እንትን የሆነ ነገር ነው በተለይ ኢንፌክሽየስ ሬቱ በጣም ከፍ ያለ እንደዚህ አይነቱ በዛ አንፃር ደግሞ ኢሚዩን ሲስተማችን ስለማያውቀው በጣም መጠንቀቅ አለብን እንደማለት ነው ጀዛኩላሁ ኸይር ባረከላሁ ድምጽ አይሰማ ድምጽን ከፋን እዚህ አሁን እኔ የምኖርበት አካባቢ እዚህ የካውንቲ ሪፖርት እንደሚያሳየው ፋታሊቲ ሬቱ አሁን እዚህ ኦልሞስት ክሎዝ ቱ 7% ነው እዚህ ፋታሊቲ ነው ማለት ሰው የሚሞተው ያ አሁን እዚህ እንደዛ ነው ሪፖርት እያደረጉ ያሉት ኦልሞስት 7.6.8 ነው የሚለውና አሚን በዚህ እኛ አካባቢ የተለየ ነገር አሁን መውሰድ ወይም ማድረግ የሚችለው እንደ ኮሚኒቲ አሁን በጣም ፈርተናል እዚህ ያው አንወጣም ከቤት ኦፍ ኮርስ ግን ስቲል ለአንዳንድ ለወሳኝ ነገሮች ስንወጣ ያ መውጣታችን አይቀርምና ግላቭ እና ፌስ ማስክ ያው ሰዎች እንደዚህ አይመጣቀምና እንትን የማለት ባህሪ አለ ያ እሱ ምን ያህል አሁን በሱ እንትን ማለት ይቻላል ኮንታሚኔሽኑን መቀነስ ይቻላል ከኤሮዞልና ከበዚህ በኮንታክት ትራንስሚሽኑን ምን ያክል እሱ ኢፌክቲቭ ነው ቀድም ግን የተከስኩት ይሄ አሁን የአዲሱ ቫይረስ ከ1% CFR ያልኩት ኬስ ፋታሊቲ ሬት ያልኩት ያለው on the average no 100% ምክንያቱም ኢታሊ ውስጥ 8% ነው ቻይና ውስጥ ወደ 2 እና 4% ነው ስለዚህ ሁሉንም አገሮች አካተን ብናየው on the average ነው ሙሉ በሙሉ ግን መጨረሻውን ስላላወቅ ነው ስላላየ ነው አናቀም ግን on the average 1% ነው ስለዚህ እናንተም ጋር 7% ቢሆን አይደንቀኝም ማለት ነው አሁን መከራከ ያለው ይሄ ማስክ የሚባለው መሸፈኛ ፊታችን ላይ እናስቀምጠው ወነት ሰርጂካል ማስክ የሚባል አለ እንደነሱ አይነቶቹ ወነት ሌላ ይሄ ሄልዝ ኬር ፕሮቫይደሮች ወይም ፍሮንት ላይን ፕራክቲሽነሮች የሚባሉት እነዚህ ዶክተሮች ነርሶች እና እነሱ ያው እዛ የሚሰሩ ፊዚሽንስ አሲስተንስ ይሁኑ እነሱ N95 የሚባል ሬስፒሬተር የሚባል ትልቅ እንትን አለ እሱ ይሄን ቫይረስ እንዳይገባ ነው የሚያደርገው በጣም ከባድ ነው እሱን ለብሰ አቆየት አትችልም በጣም ከበድ ያለ ነው ያወዛል ያስልባል ብዙ ነው ግን እንደዚህ አንተ ራስህን ለመጠበቅ ማስክ አድርገህ ብትወጣ አይ ዶንት ቢሊቭ ዲስ ፓም ታቅን የሆነ ነገር ነው እሱንም በጥሶ ይገባል አንተ ብቻ ፎልስ ሴንስ ኦፍ ሴኩሪቲ የሚባለው ነገር ነው ሁላችሁንም እኔ እዚህ ማሳሰባችሁ ማስክ ስላደረኩኝ በቃ ይተበቀኛል ስለዚህ ብዙም አልቸገር እትበሉ
whatever you have to do, do it carefully. በጥንቃቄ ማድረግ ያለብህን ከሰው መራቅ በተቻለ መጠን ደግሞ ብዙ ነገሮችን አለመንካት የምትሄድበት ቦታ ከቤት ከወጣህ በኋላ ማለት ነው በእንደነሱ ነገሮች ራስን ለመጠበቅ ትችላለህ እንጂ ጓንቲም ቢሆን ያስገባል ይሄ ጓንቲ ግን አትሊስት ጓንቲም ልበስ የሚረዳህ ከሆነ ግን በኋላ ጓንቲ ለብሼ አይ ደህና ነኝ ብለህ ደግሞ አፍንጫ ሲበላህ በአፍንጫ ውስጥ ከነካኸው ወይ አይነህ ወይ አፍህ you know quantum ዶም ያጠራቅምልህ ይሆናል ያቀደም የተናገርነው ለኮንሰንትሬሽን ጉዳይ እና አጣቀምና በተቻለ መጠን አሁን ያው መንግስትም እኮ አሁን ሌላ መንገር አጥቶ ነው ህዝቡን ያዘዘው ቤት ውስጥ ቁጭ ብሎ ከቤት አትውጡ ያለውም ሌላ ነገር አለ ሰው ሲተናፈስና አብሮ ሲሆን ቫይረሱም በዛው ካንዱ ሰው ወደ ሌላ ሰው ይዘላል person to person on community spread የሚባለው በዛ ነው community spread ሲሆን ደግሞ መነሻውን አጣቀው of course contact tracing ይባለው መጀመሪያ ከመግባቱ በፊት ነው አገር እዚ ያገር ከመግባቱ በፊት የተወሰነ ሰው ከተበከለ በዚህ ቫይረስ ቶሎ ብሎ እነዛን ሰዎች ይዘው ከማን ጋር ተገናኙት contact tracing ይባለው እሱ ነው ሁላቸውንም የተገናኙ ሰዎችን በሙሉ ከማን ጋር ብለን ምናም እሱ አሁን በዛ ደረጃ የለንም ያኛው containment ይባላል phase አሁን ግን mitigation የሚባለው try to reduce the infection rate ነው በቃ ሁሉም ቦታ እንዳይሄድና ሁሉም ሰው ጋር እንዳደርስ ነው ምክንያቱም የደረሰባቸው ሰዎች የተወሰኑ ሰዎች ይሞታሉ ስለዚህ you don't know ማን ይድናል ማን በዛው ያልፋል አጣቀ እና መጠንቀቅ ያለብህ ነገሮች አድርግ ረዳኛል ካልክ ጓንቲ ግን ብዙ እንትና አትበልበት አትመካበት አንዳንድ ጊዜ ልብህን የሚያረጋጋ ከሆነ እሱ ኦኬ እንደዚያውም ማስኩንም መልበስ ከፈለክ ምን ችግር የለም ግን ብዙ don't put too much trust in it ለማለት ነው اي جزاك الله دكتور يا مرحبا السلام عليكم دكتور وعليكم السلام سلام عليكم اوكي قطايو تفضل سعيد السلام عليكم دكتور وعليكم السلام ورحمه الله وبركاته ما شاء الله جزاك الله خير بتام ادوكيشنال هنا انت نا تايملي هنا نو بارك الله فيك اني عند متيقو طياقي مندنو ሰሙኑ አንዳንድ ክሬዲብል የሆኑ ሚዲያዎች የቀረቡ ያቀረቡት እንትና አለ ዶክተሮች ሲናገሩ የሰማዋቸውና ቱዋት ኤክስተንት ወነት ነው ወይስ ሚት ነው ለማወቅ ስለፈለኩ ነው ይሄ ቫይረሱ እዚ ጉሮራችን ላይ ለተወሰነ ቀን ይቆያልና ብዙ ውሃ መጠጣት ወደ ላንግ እንትኑን ትራክ ወደዚያ ሳይያረግ ወደ ዳይጀስቲቭ ሲስተሙ ቢሄድ more than digested who knows ya ምንም ለአፈት ላይ ይችላልና ብዙ ውሃ ብትጠጡበት ጥሩ ነው የሚል በአልጀዚራም በተለያየ አንዳንድ ሚዲያዎች ስላየው ይሄ to what extent valid የሆነ እንትን ነው ለማለት ነው ኢንሻአላህ ጀዛከላሁ ዶክተር መርሃባ ኢንሻአላህ እንግዲህ እኔ ማቀርብላችሁ ነገር based on scientific study ራሴ ያየኋቸው የታተሙ peer reviewed የሚባሉ publications የወጡት ደግሞ በጣም ዝና ያላቸው የታወቁ በሳይንቲስቶች ጀርናሎች ውስጥ ያገኘኋቸው ነው ዝም ብሎ አንዳንድ ሰዎች የሚናገሩትን አላቅም ይሄኛውም ነገር በዝም ብሎ የመጣና የጠየቀ ነገር ስንቻለው ነው ራሴ ግን የማቀው በጉሮሮ ላይ ሊቆይ ይችላል የተወሰነ ጊዜ በውሃ መጠጣት ወረታች የሚሄደው ነገር አይመስለኝም ግን ይሄ ነገር የሬስፒሬቶሪ ኢንፌክሽን ብቻ ሳይሆን ጋስትሮኢንቴስቲናል ትራክቱም ይገባል ጋስትሮኢንቴስቲናል ትራክት ማለት ወደ ታች ወደ እንትናችን አንጀታችን አካባቢ ይሄዳል እንዴ ማይነር ሲምፕተሞችን አጠቀስኳቸው ቅድም እንጂ እንትኖችም አሉ ይሄ ዳይሪያ ተቅማጥም የሚያመጣበት ሁኔታ አለ እንደውም የተወሰኑ ሰዎች በተለይ ዋሽንግተን ስቴት ውስጥ አንዱ ምልክታቸው የነበረው ዳይሪያ በጣም አስቸጋሪ ነው ዳይሪያ ብቻ ሳይሆን ሌላ ደግሞ ማይነር ሲምፕተም የሚባለው ይሄ ማሸተት ችግር ማሸተት አይችልም you know loss of smell ይባላል እና እሱም የደረሰባቸው ሰዎች አሉ ይሄኛውንም እንደውም የአፍንጫ ማሸተቱ ችግር የደረሰባቸው ሰዎች እንዴት ነው ያወቀው ኦቶሮላንጋሎጂስት የሚባሉ እንትኖች አሉ ear nose and throat ዶክተሮች አሉ እና regularly የሚያቸው በሽተኞች ሆነው በዚህ ግን የኮሮና ቫይረስ ያጠቃቸው ሰዎች for some reason ያገኙት ምንድነው ከ10% ከ20 ነው 40% እነዚህ የሚያስተካክሙአቸው በሽተኞች የማሸሽ እንደነ ማሽተት ችግር ሲኖርባቸው ቼክ ሲያደርጉ ለካ ፖዚቲቭ ሆኖ ተገኙ ሰዎች
እና እሱም ማይነር እንትን አለ ግን ግሮሮው ነገር እንዳልከው ነው መሰለ ግሮሮ ላይ ካለ የተወሰነ ቀን ይኖር ይችላል ግን አንተ ያስነጥስህ ከሆነ ሌላ ሰው ሊሰጥ ይችላል እንደ ታይተሩ ነው ኮንሰንትሬሽኑ ዶሴጁ ነው ቀድም ተናገርነው የተወሰነ ጊዜ ደግሞ ሳብ ታረጋለ አየሩ ሳብ ስታረግ በዛን ጊዜ ሊገባ ይችላል እንደውም ከውሃው ይልቅ ሳብ ስታረግ መስኩለር ሞሽኑ ነው ወደ ታች የሚስበው ከአየሩ ጋር ወደ ላንጉ ወደ እንትኑ ወደ ሳምባ የሚልከውና ከዛ በኋላ ከሳምባ ቆይቶ እንትን ሲወለዱ ከህዋሳት ሲወጡ ፓርቲክሎች ይከማቻሉ ሬስፒሬቶሪ ትራክት ላይ እንደገና ሲያስነጥስ ወይ ምን ሲን ደግሞ ከዛ ወርደው ወረታች ወደ ጋስትሮ ኢንተስቲናል ትራክት ወደ አንጀትም ሊተላለፉ ይችላሉ ይሄ አው በእንትን በሳውዝ ኮሪያ ጥናት ያደረጉትና ያገኙት አው በእንደሱ ያገኙት ሰዎች አሉ ግን በውሃ ነገር ያልከው አም ኖት ሹር አላቀውም እሱ ነገር አይመስለኝም ግን አላህ አለም جزاك الله ያቆ ሰላም አለኩም ያ ጀማ እንግዲህ ጁስ ያላችሁ ሃንድ ሬስ ለማድረግ ከፈለጋችሁ ከኮምፒውተራችሁ በስተ ቀኝ በኩል ሞር የሚለውን ብትጫኑ በሞባይል የገባችሁ ደግሞ በሞባይላችሁ በስተቀኝ በኩል 3 ነጠብጣብ አለ ከስር እሱን ክሊክ ስታደርጉ ሃንድ ሬስ የሚል ኦፕሽን ይሰጣችኋል ማሻአላ ያው ብዙ ሰው ጃንስቷል ዶክተር ቀጣዩ ኢንሻአላ ፈደል ግዲ السلام عليكم ورحمه الله وبركاته የኔ ጥያቄ ኢሚዩን ቡስት ለማድረግ ጥቁር አዝሙድ ነጭ ሽንኩርት ሎሚ ምናምን የሚባሉ ነገሮች አሉና ይሄ እንዴት ይታያል ወርሶር ሳይት ለማለት ነው አው እንግዲህ ኢሚዩን ሲስተማችንን ቡስት ማድረግ የምንችለው ቀደም እንዳልኩት ማረፍ ጥሩ ነው 8 ሰዓት መተኛ ጥሩ ነው 3 ጊዜ መብላት ጥሩ ነው ቁርስንም ጨምሮ ማለት ብዙ ሰው ቁርስ አይበላም ደግሞ የተወሰነ ጊዜ ውስጥ ኤክሰርሳይዝ ማድረግም በጣም ይጠቅማል ጋራጅም ቢኖራችሁ ወይ ባላችሁበት ቦታም ኤክሰርሳይዝ አድርጉ ኢሚዩን ሲስተምን ቡስት ያደርጋል ኤክሰርሳይዝ ራሱ እና ሃይድሬት እንዳትሆኑ ቤት ውስጥ ለምትቀመጡ ብዙ ደግሞ ውሃ መጠጣት ጥሩ ነው ሌላ ቀደም የጠቀስኩት አለ ቫይታሚን ዲ ከኢሚዩን ሲስተም ጋር በጣም የተያያዘ ቡስት ያደርጋል at the same time ደግሞ እንዳልኩት ቫይታሚን ሲ እንደዛው እነዚህ ቫይታሚን ዲ የፋት ሶሊብል ቫይታሚን ይባላል ከጮማ ጋር የሚገናኝ ነው አለዛ በውሃ እንትን ማማሰልና እንትን ደባለቀችንም ቫይታሚን ዲ ኦይሊ ነገር ነው ዲዞልቭ የሚሆነው ማለት ፋት ሶሊብል ይባላል እሱ በጣም ቆንጆ ነው እሱን ቀድም ለተከስኩት አይቢ ይሁን ኤግ ዮክም አለበት ቫይታሚን ዲ ባይ ዘ ወይ ኤግ ዮክ ማለት ምንድነው ይሄ የእንትኑ የእንቁላል አስኳል ነው ይባላል አይደል አዎ እሱም ጥሩ ነው ለቫይታሚን ዲ አለበት እሱ ወተትም ቫይታሚን ዲ አለበት ይሄ ላክቶስ ቶለራንስ ኢንቶለራንስ ከሌላችሁ ማለት ላክቶስን ዳይጀስት ማድረግ የምትችሉ ከሆነ ቫይታሚን ላክቴዝ ይባላል እሱ ካላችሁ ምንም ችግር የለምና እንደዚህ ነገሮች ቡስት ማድረግ ይችላሉና at least Allah ይጠብቀን ግን ቫይረሱ ከመጣና ከገባብን እንኳን at least ምንድነው የሚባለው fighting chance የሚባል ይኖራል immune systemአችንና ሰውነታችን አለዚያ ምንም ነገር ኮይ ቫይረስ ምን ያቆመዋል በብዛት ከመጣ በብዛት ዳሜጅ ያደረግና ከዛ በኋላ እንዴት ነው ሰው breathing dyspnea የሚባል ነገር የሚደርስበት ቫይረሱ እንግዲህ ሲራባ ሲዋለድ መስል በተለይ ወደ air sacs የሚባሉ alveoli የሚባሉ የሳምባ እንትኖች አሉ ስርጭት መጨረሻ ላይ የሚደርሱና exchange የሚደረግበት ጋዝ ኦክሲጅንና ካርቦን ዳይኦክሳይድ ከውጭ exchange የሚያደርጉበት ቦታ እዛ አካባቢ ዳሜጅ ያደርጋል the lining of the air sacs ይሄ ቫይረሱ of course replicates ያደርጉ የራሱ ፕሮቲኖችና ሚዲያተሮችም አሉ ዳሜጅ ሲያደርገው ሲክ ይሆናል ይወፍራል ይሄ ኤር ሳክስ አካባቢ ሲወፍር ኤክስቼንጅ ለማድረግ ይከብዳል ኦክሲጅንና ካርቦን ዳይኦክሳይድ ለዛ ነው ሳቹሬሽን ኦክሲጅን ሳቹሬሽን ሎ ሲሆን ሰው መተንፈስ ያቅተው ወደ ቬንቲሌተር እና ምን ይወስዱታል ማለት ነው አርቲፊሻል ብሪዲንግ ማሽን የሚባለው እና በተቻለ መጠን እኛ ራሳችንን ለመጠበቅ ምን እናደርጋቸው ጥቃቅን ነገሮች ይመስሉናል እንጂ
بيت كوت ولا نكون بزونة قروش ما أرجع إن شاء الله الإيميو سيستم أشين إنت نمارت ندان لو وترت نقدر ندان وراشو هيج إنك تقدر ندان ورباشو بقى تروي هونو دس دس مية سنيو نقروش مية بفيتوتشري غلاندي مي بالال at the base of the brain أنقول أشين تاچلو the command center مي بالونا يا physiological machinery هلو بس أسرنا لو تنا هرمونات شن تروي أنا هونو هرمونات ያው ኬሚካል መሰንጀርስ ይባላሉ ተላላኪዎች ናቸው እነሱ ጥሩ የሆነ ለኢሚዩን ሲስተም የሚረዱትን ነው እንጂ አለዛ ኢንዶርፊንስ የሚባሉ አሉ ለምሳሌ እነሱ በጣም ይረዳሉ ለደስ ደስ የሚያሰኝና ጠንካራ ኢሚዩን ሲስተም የሚገነቡ ናቸው የሚያጠነክሩ ናቸው ጭንቀትና ስትረስ ሆርሞኖች እንዳይልክብን መጠንቀቅ አለብን ስለዚህ አሁን ቦርድ ብንሆንም ቢሰለቸንም አንድ አዲስ ነገሮች ማምጣት አለብን ቤታችን ሆነን ከልጆቻችን ጋር سنጫወትም ቢሆን የጨዋታና እንደዚህ አድርግ መስኮቱን አትስበረው ምናምን ምናምን ሳይሆን ትንሽ ያለ ፈግ ይያልን እነሱን ለማስተማር የሞከርን የስትረስ ኮንዲሽኖችን በጣም መቀነስ አለብን እንጂ ኢሚዩን ሲስተማችን ዋና የሁሉም ነገር ተቆጣጣሪው ኢሚዩን ሲስተማችን ነው መዳኒቶች ሰከንደሪ ቦታ ነው የሚሰጣቸው ግን ያው ኢሚዩን ሲስተማችንን በርም ካላጠናከርን ቫይረሱም ኦፖርቹኒስቲክ የሆነ ስለሆነ ያጠቃን ይችላል ማለት ነው ኢንሻአላህ ኢንሻአላህ ዶክተር ብሬክ መሰከፈለክ ትንሽ ውሃ ነገር ጠጣ አ ውሃ ማስካውን እየጠጣ ነበርኩ ጥያቄ ሲጠየቁ ጠጣ ነበር አላይ ኦኬ ጥያቄ ግን ለሰላት ብሬክ አስፈልጋለ ፍርስ ትክክል አዎ ሰላት ከደረሳ ሳውቁን ኢንሻአላህ አንድ ሶስት እጆች ተነስተዋል እዚህ አካባቢ አብዱላዚዝ ከሲያትል ይላል እሺ ጀዛከላህ ኸይር ብራዘር ሪሳቅ ያው ጎረቤቴ ስለሆነ እንደ ሁለተኛ ቻንስ ስለሆነ እንደ ሙስና እንዳታዩት አይ ለሌሎቹ ብታሳልፍ ይሻል ነበር አንተ መሆን እንዳላወቁ እሺ አይ አፍሽር አፍሽር እኔ ምንድነው አንድ ነገር ተዝብሎይ ነው እሱም በሚዲያ ላይ አሁን በጣም እየተሰራጨ ያለ ነገር አለ ይሄ ሃይድሮክሎሮኩዊን እና ይሄ ዚትሮማክስ የሚባሉ ሁለት መደብ ቱ በጣም ይሄ አንዳንድ ኢፌክቲቭ ናቸው ነገር የሚል ነገር ፕሬዚደንቱም ጭምር ሲናገር ሰምቼው እንዶ ይሄ ምንድነው ማለት ብዬ ነው ይሄን እንድትመልስልኝ ብዬ ነው ጀዛክላ እንግዲህ ወደ ፋውስ ነገሮች ከገባን ትሪትመንት ሬጂመን የሚባሉ ኦፍ ኮርስ እነዚህ በግምት ነው እንጂ ይሄ ክሊኒካል ትራያል ኖሯቸው ይሄ ራንደማይዝድ ክሊኒካል ትራያል ፕላሲቦ ምናምን ያለበትና ወነት ሰው ብዙ ሰው ገብቶበት በዛ መርመራ የተወጣጡና አው ኤፊካሲ ማለት ኤፌክቲቭ ናቸው ሴፍቲ ማለት ሰውን አይጎዱም ተብለው የመጡ አይደለም ለዚህ በሽታ እንደነዚህ አይነት መድኃኒቶች ኦፍ ሌብል ይባላሉ ወይም compassion use ይባላል compassion በረህራህ እንጠቀምባቸው እነዚህ ሰዎች ከመሞታቸው በፊት ለዚህ ያልተባለውን መድኃኒት እንጠቀምባቸው እነዚህ ሃይድሮክሲ ክሎሮኩዊን እና ክሎሮኩዊን የሚባሉ አንታይ ማላሪያ ድረጎች ናቸው ኢትዮጵያ ውስጥ እንደውም ጀርመን ሬዲዮ ኢንተርቪው ሲያደርጉኝ በኢትዮጵያ ውስጥ ኤሪያ ስላለ ያው ዲቨሎፒንግ ካንትሪዎች ውስጥም ስላለ ምናልባት ብዙ ድረጎች እንደዚህ ሊኖሩ ይችላሉ so desperation እና ተስፋ መቁረጥ ቦታ ከደረሰ በሞት አፋፍ ካለ የሚረዳው ከሆነ ተብሎ እንጂ anecdotal evidence ነው ደሞ ከዚህ በፊት እነት ይሄ ነገር ለማላሪያ እንኳን ሲደረግ anecdotal ማለት በጊዜያዊ በዛ ሁኔታ ለተወሰኑ ጥቂት ሰዎች የተሰጠና በተወሰኑ ሰዎች ምናልባት ፈውስ አግኝተውበት ድነዋል ግን የተወሰኑ ሰዎችም ያልጠቀማቸውም አሉ ይሄ ግን clinical trial ማለት እኮ ብዙ ሰውን አካተህ እዛ ውስጥ ከዛ በኋላ ሁለት ሳይንቲስቶች ያው ዋና አንቱን መድኃኒቱን መመደብ እንጂ ማን ነው ፕላሲቦ ውስጥ ያለው ማን ነው መድኃኒቱን የሚወስደው ሳያቁ መጨረሻ ተጠናቆ ራንደማይዝድ የሆነ ነገር ሁሉንም ጀንደር ሴክስ ማለት ወንዶችን ሴቶችን ህፃናቶች ሁሉንም የሚያካትት ማለት ይሄ እኮ ለዚህ ነው ክትም እኮ ለዛ ነው በክሊኒካል ፌዝ ውስጥ ካልገባ ለክትቱና ለፐብሊክ ሄልዝ ተብሎ ሚሰራጭና በሚሊዮን ደረጃ የሚያወጣት ይችላል ጉዳቱ ሊበዛ ይችላል ሰው ብዙ ሰው ይሞታል ስንት አይነት መድኃኒቶች ካሉ በፋርማሲውቲካል ካምፓኒዎች ይወጣሉ
በክሊኒካል ፌስ ትራያል ውስጥ ይገባሉ የተወሰኑ ሰዎች አዎ ይሄኛው 50% ጥሩ ይሰራል ተብሎ FDA the food and drug administration approval ያገኛሉ ከዛ በኋላ ይሞከራል አራት አመት ውስጥ 18000 ሰው የሞተበት አለ ለምሳሌ ቫዮክሲ ለሱ ተብሎ የወጣ መድኃኒት አለ የካክስ ኢንሂቢተር ይባላል ጋስትሮኢንቴስታይናል ብሊዲንግ አያመጣም እንደ አስፕሪን እንደ ይሄ ነንስቴሮይዳል አንታይ ኢንፍላማቶሪ ድረግስ ይባላሉ አሉ እንደነሱ እንትና ያለም ስለዚህ ኮክስ 1 እና ኮክስ 2 ምናምን ኢንሂቢት ያደርጋል በዛ አንፃር ብሊዲንግ ጋስትሮን የሆዱ አያደማም ስለዚህ ካንጎዳ አርትራይተስ ያለባችሁ ኢንፍላሜሽን ያለባችሁ ምናምን ተብሎ ለስንት ሰው ተሰጥቶ ስንት ሰው ገደለ ከዛ በኋላ ኦፍ ኮርስ ተሰረዘ ያው እንደሱ እንዳይሆን ነው ሰው እንዳይሞት ነው the same thing with the የእንቱንም የምንድነው የሰርቪካል ካንሰር እሱን ደግሞ እንዳያመጣ የዎርስ የሚባለው እንዳያመጣ ሂውማን ፓፒሎማ ቫይረስ ለሱም መድኃኒት ግራንድ ሲል የሚባለው እሱ መጥቶ ነበረ እሱም የተወሰነ ሰዎችን ገለዋል ስለዚህ ለዚህ ተብሎ በቾኮላ ተገብቶበት የአንታማላሪያል ይሰራል ተብሎ ደህና ሆኖ ኢሚዩን ሲስተሙን መጨረሻ ሊያድነው የሚችለውን ሰው ወይም ትንሽ ረፍት የሚያስፈልገውን ሰው እንዳጋጣሚ መጥፎ ቦታ ውስጥ እንዳንከተው ነው መጠንቀቅ ያለብን እዚህ ነው በተለይ ዶክተር አንቶኒ ፋውሲ ባይ ዘ ዌይ ከጥናቴ ዶክተሬት ሳገኝ እሱም ከአድቫይዘር የነበረ ኤንአይኤች እና እንደሱ የሚመክረው ሁሉ ጊዜ ያው ፕሬዝዳንቱ ይቸኩላል እንጂ ሁሉ ጊዜ ይሄ በሞላ እንትን ህዝብ ያልተሞከረ ነገር ነው ጊዜ ወስዳል ይላል እና በዛ አንፃር ማየት አለብን ኢንሻአላህ አለ جزاك الله خير قطايو جيتنسا ربيع تفضل ماشي السلام عليكم دكتور وعليكم السلام ورحمه الله وبركاته يعني طياقي عبد الله عزيز يتازنو مالاريا يازو سو ايزو ميميبال نجر من يال اونتا الله እንቺ ነበር ጥያቄ ነው ጥያቄ ነው እንግዲህ ያው ጥናት ተደርጎበት ተወሰነና ውጤቱን ያወቅንበት ቦታ ያደረሰን አይመስለኝም እንግዲህ እነት የታተመ ነገር አላየሁም እኔ ሊሆን ይችላል እንደተባለው አንክዶታል የሆነ ሰርከምስታንሻል የሆነ ውጤት የተገኘበት ሰው ሊኖር ይችላል ግን እኔ ሁላችሁንም ማስገነዘባችሁ ማሳስባችሁ ይሄ ፎልስ ሴንስ ኦፍ ሴኩሪቲ እንዳይኖራችሁ false sense of security ማለት ይሄ ነገር ስላለኝ ወይም ማስኩ ስላለ ፊቴ ላይ ወይ ጓንቲ ስለለበስኩኝ ወይም ይሄ ማሌሪያ ስላለበት ሰውየው እድናለው ወይም አይነካኝም ወይ አይገባብኝ አትበል ዶክተሩ ሁሉ ጊዜ የሚጠነቀቁት ይሄ ነው ይሄ hippocratic oath የሚባል የተወሰደ ነገር አለ ወሰድን ሁላችንም እና do not do any harm ነው no harm should be done no, to the patient or to the public public health ውስጥ harm we should never do any harm na andin neger takmallo tebulo yebason ndanna balashu qedem medical school ust yecheresku nyallo wendem yetoru point ne yanasa antiviral medication is tax na hizbu ndayadenagerna confusion ust ndaygebaru mettekek yallebel na and mibal neger alle uqetin sitageñu hisabun nchemrubet ibaral uqet andereja yadersal gin hisabu no miyagelegleuna ዘለቀታ የሚያስገኘው እና ኢንሻአላህ በእንደዚህ በዛ አንፃር ነው ያለው ማለት ነው። አላህ አለ። ጀዛከላ ኸይር ቀጣዩ ዩሱፍ ቀጥል። ቆይ አለና ንግዜ ዩሱፍ ኢትስ ላይን ኮፍት ነው። እሺ ሰላም አለይኩም ወራህመቱላህ። ወአለይኩም ሰላም ወራህመቱላህ ወበረካቱ። ጀዛከላህ ዶክተር በጣም ብዙ ትምህርት ያገኘንበት አንድ ሁለት ጥያቄዎች አሉ። አንደኛው ቀደም እንዳልከን እንግዲህ አፍ በተለይ አፍ አፍንጫ አይናችን መከላከል አለብን ብለናል። ግን በሌላ ላይ ምሳሌ ልክ በደም ወይ እጅ ላይ ቁስለት ካለ ያንን ነገር ብትይዝ በዛ አይነት ተላልፍ ይችላል። አዎ በጣም ጥሩ ጥያቄ ነው። እንግዲህ ለዚህ ነው ይሄኛው ብክለቱ የሚጠራው በrespiratory infection ይባላል ወይም respiratory infectious agent ይባላል
እና ከመተንፈሻው ከሳምባው ጋር የተገናኘ ነገር ነው ሳምባውስ የሚያደርሰው ነው የሚፈጥነው ለዚህ ዋና መኖሪያውና ዋናው የሚባዛበት የሚራባበት መግቢያውም ራሱ እነዚህ ሶስት ትራንስሚሽን ዞን የሚባሉ አይን አፍንጫና አፍ እንትን ናቸው ሚውከስ ሜምብሬን ረጠብ ያለ ቦታዎች ናቸውና ለእንትኑ ይመቸዋል ለዚህ ነው ድራይ ኮንዲሽኖችንም ኮሮና ቫይረሶች የድሮቹ ያው ስድስት ፋሚሊ ሜምበሮች በሰብ ናቸው ያልኳችሁ ይሄ አዲሱን እንተውናል አሁን ሙንፋን የሚያመጡ ሚውከስ ሜምብሬን ለምሳሌ ኢንፍሉዌንዛ ቫይረስ ሴም ራውት ኮን ያለው በአፍንጫ በአፍና በአይን በኩል ለመግባት ይችላል ሚውከስ ረጠብ ያለ ቦታ ነው ኤፒቴሊያል ሴሎች አሉ ላይ ያሉ እነሱ ጋር ይጋራል ከዛ በኋላ መግቢያ ኤንትሪ ፖይንቶች ናቸው ግን respiratory የመተንፈሻ ስናወራ ብዙ ጊዜ እነዚህ ሶስቱ ብቻ መጠቀስ የለባቸው ሳምባ ራሱ is one entry into point ነው አሁን ለምሳሌ ስንተነፍስ ይሄ respiratory droplets ሲኖሩ በአይንና በአፍና በአፍንጫ እንኳን ወይም በመተንፈስ እንኳን ሊገባ ይችላል ቀጥታ አይደለ ገብቶ በቀጥታ ወደ እንትኑ ከጉሮሮ ወደ ታች ሊሄድ ይችላል ቁስል ያሆኑ ቦታዎች እንደ HIV የሆኑ እነዚህ ቫይረሶች ካልሆኑ በስተቀር ይሄ የከረስፕሬሽን ጋር የተገናኘ ስለሆነ የቁስሉ ነገር አይመስለኝም ቁስል ያለበት ቦታ ክፍተት ያለበት ቦታ በደም ውስጥ ተንሸራሽሮ የሚገባ ነገር አይመስለኝም ግን ያው እየተጠናነ ያለው ይሄ ቫይረስ አዲስ በመሆኑ እኔ ግን እንዳልኩት ቅድም መጠጠሩ ይሻላል ብዙ ያልታወቀ ነገር ስላለ ስለዚህ ቫይረስ ቆስል ነገር ነገሮች ካሉ አትሊስት እንኳን ሌሎች ቫይረሶችና ሌሎች ተጠቃሚ የሆኑ ጀርሞች እንዳይገቡ እንኳን ልክ ቫይረሱም ይሄኛውም መግባት እንደሚችል አድርገን ብንከላከል ይሻላል አይ ይሄኛው አይመለከተውም ከማለት ግን ጥሩ ጥያቄ ነው ኢንሻአላህ ሌላው ጥያቄ ከይሄ ቫይረስ ሰውንም እንስሳንም ሊያጠቃ ይችላል የሚል ነገር ሰምቻለሁና አሁን ሞር በጣም ፎከሱ ሰው ላይ ከሰው ወደ ሰው ነው አሁን ከሰው ወደ እንስሳ ከእንስሳ ወደ ሰው እነዚህ አይነት ነገር ፖሲቢሊቲ ያለው አሁን የቫይረስ ዙኖቲክ ቫይረስ ይባላል ዙኖቲክ ማለት እንግዲህ የመጣው ብዙ የሚጠረጠረው ከእንስሳ ወይ ከአውሬ ምናምን የመጣ ነው ነው የሚባለው በዛን ጊዜ ያው ይወለድ ይራባ ነበር ከነሱ እናልባት አይጎዳቸውም ነበር ግን ከዛ ዘለ ወደ ሰው ሲመጣ ችግሩ ምንድነው የተወሰነ ጄኔቲክ ሲኳንስ አለው ቀይሮ ከሰው ወደ ሰው መሻገር የሚችልበትን አበጀ ማለት ነው ኦፍ ኮርስ አላህ ፈቃድ ሆኖ ነው በዛን ጊዜ አንድ ሰው ይኖራል ፔሸንት 0 ይባላል መጀመሪያ ሰው የገባበት ሰው አሁን እኮ የተወሰኑ የቻይኒዝ እንትኖች ዶክተሮች ሳይንቲስቶች እኮ ያኛው የመጀመሪያውን ሰው እየፈለጉ ነው ያሉት ፔሸንት 0 ይባላል መጀመሪያ ወይም ኢንዴክስ ፐርሰን ወይም ኢንዴክስ ፔሸንት ይባላል እሱን ሰውዬ ካገኙ ወነት ከእንስሳ ነው የመጣው ዘሎ አንድ ጊዜ ከሰው ገብቶ ሲኮንሱን ከቀየረ መሸጋገር የሚችል ከሆነ ከሰው ወደ ሰው መሄድ የሚችልበት ሁኔታ ካለ በቃ አለቀ ሰው ማለት 99% DNA sequence-አችን እንግዲህ እንትን sequence እንደ ፊደሎች አሉ ኒውክሊየስ ውስጥ ያሉ በህዋስ ውስጥ እነሱ አንድ ነው ቻይኒዝ ይሁን ወስኪሞ ላንድ ሚኖር ስኪሞ ይሁን ባላገር ኢትዮጵያ ውስጥ ሚኖር ሁላችንም በሰውነታችን ደረጃ as a species homo sapiens sequence-አችን 99% the same ነው ታዲያ ምንድነው ይሄ ቫይረሱ የተወሰኑ ሰዎችን ያጠቃል የተወሰኑ ሰዎችን ያጠቃቸው መስከዚህ ምናም ይባለው ቀደም የተቀስቀስኳቸው ነገሮች አሉ የሲኮንስ ብቻ ሳይሆን አዲሽናል ነግሮች ነገሮች ይኖራሉ ናት ማይክሮባዮም ኮንቴንት ኮምፖዚሽን ይሆናል አልኩ ለዚህ ነውና ከእንስሳ መጥቶ እንደገና ተመለሰ ወደ እንስሳ የሚሄድ አይመስለኝም ሲኮንሱን ሲቀየር በቃ ከእንስሳ ወጥቻለሁ ሌላ ሰው አግኝቻለሁ በማለት ነው ደሞ ሆስት ያስፈልገዋል ሆስት ማለት ሊቪንግ ሴል ማለት ነው የሞተ ሴል ውስጥ ተጣሰለው ምክንያቱም ምንም አይሰራማ ግን ሊቪንግ ሴል ውስጥ ከገባ በኋላ ይሄ ትራንስክሪፕሽናል ማሽነሪ ወይ ሬፕሊኬሽን ማሽነሪ የሚባለውን ሃይጃክ ያደርግና ህዋሱ የሰውን የራሱን ፈንክሽን ኖርማል ፈንክሽንን ማድረጉን ትቶ የዚህኛውን ጂኖም ወይም አርኤንኤውን እሱን ያራባል ሲያራባ ኦፍ ኮርስ ፓርቲክሎች ይመጣሉ ከዛ በኋላ ይወጣሉ ከዛ ወጥተው ሰውየው ቢሞት እኮ በተቻለ መጠን ፈጥነው ወጥተው ሌላውን ሰው መከለፍ ነው የሚፈልጉት አለዛ መኖር አይችሉም አየር ውስጥ እኮ የተወሰነ ጊዜ የሚኖሩት ለዛ ነው ግን አሁን በኤንቢሲ የሰማሁት ከሁለት ቀን በፊት
ይሄ በጃፓን አንድ እንትን ክሩዝ ሺፕ ነበር መርከብ ብዙ ሰዎች ነው ከዛ በኋላ የተወሰኑ ሰዎች ይሄ ማርስ ነክቷቸው አናሩ አይወርዱም ጃፓን አይገቡም ተብሎ የተወሰነ ጊዜ ቁጭ ብለው የተቀመጡ ነበር እዛ መርከቡ ላይ እና አሁን 17 ቀን ከሆነ በኋላ ሄዱና ቼክ ሲያደርጉ ቫይረሱ ስቲል ነበር on the surface of some furniture ይሁን or some እንትኖች ውስጥ ነበር እንትን ላይ ስለዚህ መኖር አይችልም መቆየት አይችልም ሰው ያስፈልጋል ሆስት ያስፈልጋል ልክ እንደ ፓራሳይት ነው ግን የፓራሳይቲክ ኮንዲሽኖችን ሳይኖር ሳይሆን የእንትን እንትና የሬፕሊኬሽን ነው በቃ ሚኖሮ ለመባዛት ብቻ ነው ሌላ ምንም ማዕና የለውም ነው የሱ ህይወት ለመባዛት ብቻ ነው ለመባዛት ሊቪንግ ሴል ያስፈልጋል ከእንስሳ ወጥቶ ወደዚህ ከመጣ ወደ እንስሳ አይመለስም በቃ ምክንያቱም ጄነሪክ ሲኮንስ ተቀይሯል as far as we know ማለት ነው ኢንሻአላህ የመጨረሻ ጥያቄ ዶክተር አፎን እና ትላንት እንግዲህ በሚዲያ የሰማናቸው የኢትዮጵያ ጉዳይ ላይ መድኃኒት ይሁን ምን እንደሆነ በጣም ኮንፊዥን የፈጠረ ነገር አለ ምን ማለት ምን ልትለን ትችላለህ ስለዚህ ጉዳይ አሁን ይወራው ወይስ በጣም ሰው ኮንፊውዝድ ሆኖ በጣም ስለመድኃኒት አለ ነው የሚባለው አዎ ከባህል ምናምን ጋር ተቀላቅሎ ሞደርንን ጋድርገን ተገኝቷል ወደ መድኃኒት ይሄድ ነው የሚል ነገር አለና በዚህ ጉዳይ ላይ እንግዲህ አንድ ነገር እዚህ ላይ የጀርመን ሬዲዮ ቃለ መጠየቅ ካደረጉ በኋላ ከኔ ጋር ያው አንድ ሰው ከአሩሲ ደወለና ጥያቄ ጠየቀኝ ይሄ መጠጋጋት መከራረባችሁን ተወጥታችሁ እነት ውዴታ ሚዛኑ አሁን ከሩቅ መውደድ ነው ያልከው ነገር ትንሽ ከባህላችን ጋር አይሳምና ምን አድርጉ ነው የምትለን ባህላችንን ተው ነው የምትለን አለኝ አይ እንግዲህ ባህልና ህይወቱ አማራጭ መንገድ ከሆነ እኔ ህይወት እመርጣለሁ አልኩት ባህሉ ትንሽ አዘገየውና በኋላ በህይወት ካለሁኝ መለስበታለሁ ግን በህይወት ከሌለሁም ባህሉም ላይ ቆይ ይችላል አልኩና መለስኩና ገረመኝ ከዛ መደወሉ አገር ቤት አሁን እዚህ አገር ይሄ ኮንትራዲክተሪ የሆኑ ተቃራኒ የሆኑ መልእክቶች ሲደርሱ ፕሬዝደንቱ የሚናገረው አንዳንድ ጊዜ ዝም ብሎ ነው የራሱ የሚመስለው ይናገራል አም ጂኒየስ ምናምን ይላል ጂኒየስ ስለሆንኩኝ በቃ እኔ የምናገረው መስማት አለባችሁ ደግሞ የሚሰሙ ሰዎች አሉ በሚሊዮን የሚቆጠሩ የሚሰሙ ሰዎች አሉ አሁን እኔ ፈራው ከዚህ ኖርዝ ኢስት እና ከዌስተርን ፖርሽን ብሉ ስቴት ከሚባሉ ወጥቶ ይሄ ቫይረሱ ወደ ታች ሲወርድ ወደ ሳዘርን ሴክሽን ቴክሳስ እና የመሳሰሉ ሚድዌስተርን ስቴትስ ምናምን ሲሄዱ ሚድ ሴክሽን ኦፍ ዘ ካንትሪ ይሄ ጥንቃቄን በጥሞና ካልወሰዱና በተግባር ካላሳዩ የሁሉ ዶክተሮች የሚናገሩትን ሰዎች በጣም ነው ጉዳት ላይ የሚሆኑት ህዝባችንንም አገር ቤት መፈራው ለዚህ መድኃኒት የሚባል ነገር ይሄ ነገር የለውም ኢሚዩን ሲስተማችንም አያውቀውም አዲስ ነው የሆነበት ክትባት የሚባልም ከአንድ ዓመት በላይም ሊወስድ ይችላል ስለዚህ ያለን ምንድን ነው ይሄ ቫይረሱ ለማተኮርና እንዳይጠጋኝ እንዳይመጣብኝ እንዳይቀርብብኝ ነው በቃ እና አገራችን ደግሞ ህዝቡ የሚተቃቀፍ የሚሳሳም ቤትም ቦታ በቃ አንዱ ሳይደስ በጣም የሚጠጋጋ ስለሆነ አላህ ይጠብቀው እንጂ ይሄ ቫይረሱ ነጥ ፐርሰን ቱ ፐርሰን ወይ ኮሚኒቲ ስፕሬድ የሚባል ነገር ከገባ ብዙ ሰው ነው የሚያጠፋው ደግሞ አገራችን ሊሚትድ ሪሶርስ ያላት ነች የህክምና ጉዳዩ እንደምታቆት ነው ሁሉም ዶክተር ሸሽቶ ያገር የመጣ ነው ያላት ብዙ ዶክተሮች የሚላትም እዛ ሀገር ውስጥ ደግሞም ይሄ urgent care የሚባል ነገር እንደ ድሎት ትልቅ በጣም ብዙ ሰው ይጠቀም አይችልም እና አሁንም ቢሆን እኮ ምን ያህል ሰው እንደጠቃ እኔ ሙሉ በሙሉ ቴስት እስካልተደረገ ድረስ እኔ አላቅም 19 ነው 20 ሰው የሚባለው ነገር አላህ አለም አላቅም ከዛም የበለጠ ሊሆን ይችላል እዚህ ሀገርም ቢሆን እኮ አሁን በጣም ከፍ እያለ የመጣ ቁጥሩ ቴስቱን ትንሽ እያበዛ ነው ስንመጣ ነው ለዚህ ነው ከ300,000 ሊበልጥ ይችላል ሜቢ ነማንት ወርቶ እንደዚህ ከቀጠለ ፕሮጀክታይል ይሄ ኤክስፖነንሻል ግሮት ያለው እና ሀገራችንን በተቻለ መጠን ይሄ የትራዲሽናል ይሄ መድኃኒት የሚባሉ ነገሮች የማይጎዱ ከሆነ ውሰዱ ሎሚ ይሁን ምንም የማይጎዳ ከሆነ ሰውነትን ለሌላ ጉዳይ የማይጎዳ ከሆነ ኢሚዩን ሲስተምን ደግሞ የማያዳክም ከሆነ ይጠቅመኛል ካልኩሰድ አንዳንድ ጊዜ እኮ ይሄ ሳይኮሎጂካል የሆነ እንትን አለ ፋክተር አለ በሜዲካል ኩልም አንዳንድ ማስተማር ሰም ፋክተሮች አሉ አንዳንድ ሰዎች ሳይኮሎጂካሊ
ለምሳሌ አሁን ይሄ ኦርቶፔዲክ ሰርጀኖች ምንድነው ያደረጉት ይሄ ጉልበታቸው ኒ ካፕቸውን የተበላሸባቸው ትንሽ አዛውንት የሆኑ ሰዎችን የተወሰኑ ሰዎችን እስቲ ፈርጀሪ እናረጋችሁና ከዛ በኋላ ወደ ሳምንት በኋላ እንከታተላችኋለን አሉ። የተወሰኑ ማናቸውንም አነገሯቸው የትኛው ነው ሰርጀሪ የሚደረገው የትኛው ነው ሰርጀሪ ያደረገው የሚያደነዝዝ መድኃኒት ሰጧቸው በዛው ሁላቸውም ሰርጀሪ ያደረጉ መሰላቸው ሸፋፈኗቸው ባንዴጅ ምናምን አደረጉላቸውና እሺ ወደ ሳምንት በኋላ ተመለሱ አላቸው። ሲያዩ ወደ ከ50 እስከ 60% ሰርጀሪ ያላደረጓቸው ሰዎች ናቸው። ብስክሌት እንደው በጣም ሰርጀሪ ካረከኝ በኋላ የብስክሌቱ አነዳዱ መሮጡ ምናምኑ ብዙ ነገር ነው የተቀየረው ብለው የተናገሩ psychological factor we don't know it's not measurable it's not going to be quantifiable data the scientific ደረጃ ሰብስበህ የምታገኘው ባይሆንም there's some psychological things that can affect a human your health እና ያደነኛል ይሻለኛል ካሉ ከመጠን በላይ ግን እንዳይመረኩዙበት ምክንያቱም ሌላ ነገር እንዳይተው ማድረግ ያለባቸው ነገሮች እንዳይተው ይሄ ግን አዲሽናል የሆነ ተጨማሪ ነገር እናረጋግን ካለ ምንም ችግር የለም። ግን ብዙ እንትን don't put your ተስፋችሁን በጣም ብዙ እዛ ላይ አታድርጉ ነው ኢሚዩን ሲስተም የሚያዳብር ከሆነ ምናልባት ይጠቅም ሆናል ግን መጨረሻው ግን ይሄ መድኃኒት የሌለው ክትባት የሌለው አዲስ የሆነ ቫይረስ። ዶክተር አንድ እህታችን ጥያቄ ያላት እዚ ሰላም አለይኩም። ኦኬ ወአለይኩም ሰላም ሰላም አለይኩም ዶክተር። የኔ ጥያቄ የሚሆነው የሄልዝ ወርከሮች በተመለከተ ነው የሚሆነው። ይሄ ምንድነው PPE በተመለከተ personal protective equipment እና እኔ አሁን እየሰራው ያለሁት COVID floor ተብሎ በተዘጋጀ ሆስፒታል ላይ ነው ከነሱ ጋር ነው እና እየሰራው ያለሁት። መጀመሪያ ኬዙ ሲጀምር እየተደረገ የነበረው ነገር ብዙ ጥንቃቄ ነበር like N95 mask ወይም PPE እየለበስን ነበር የምንገባው። ፔሸንቶቹም negative pressure የሆነ ሩም ላይ ነበር ሲቀመጡ የነበረው። በኋላ ግን ፔሸንት እየበዛ ሲመጣ ብዙ ነገሮች እየቀነሱ መጡ። ይሄም የሆነበት ምክንያት ምንድነው አይ ድራፕሌት እንጂ ኤርቦርን አይደለም በሚል እንትን ነበርና አሁን ኤኒ ሩም ነው ፔሸንቶችን እየከተትን ያለነው። እኛም ደግሞ እየለበስን ያለነው just gown ይሄ ግላቭ እና ሬጉላር ማስኩ ነው በሺ ከሺል ጋር ተደርጎ ማለት ነው even N95 እንትን እየለበስን አይደለምና የኔ ጥያቄ ምንድነው is it really research ነው ተደርጎ ነው medically effective ነው የሚል ነገር ስለመጣ ነው ወይስ economically afford አናደርግም በሚል ነው ይሄን ለውጥ የመጣው? እና አንዳንድ ጊዜ ውስጤ እንዴት ነው front line ላይ ሆነን ለምን ሰራ ነርሶች ችግር ላይ እየጣሉን እንዳይሆን የሚል ውስጤ ፍራቻ አለና ምን አልባት መታቀው ነገር ካለ ስለዚህ ነገር የሚል ነው ጥያቄ። ተዘቂ እዛው ላይ አያይዘ ይሄ ነገር አሁን ከነበረ የመጀመሪያ ጥንቃቄ ወደ ድሮፕሌት ዳውንግሬድ ሆኗል እና ስለዚህ ላይ አያይዘ እንድትመልስ ነው ኢንሻአላህ። ኦኬ እንግዲህ ከዛም ጋር ኩቴ ሬስፒሬቶሪ ድሮፕሌት የሚባሉት በተለይ ሲዝናል በድራይ ኮንዲሽኖች ድሮፕሌቶቹ ብዙም አይቆዩም ነው በድራይ ኮንዲሽን ይቆያሉ ሶሪ በሂዩሚዲፋይድ የሆነ ሁኔታ ግን ብዙ አይቆዩም ነው። የሆስፒታሎች ብዙዎቻችን አናቅም ይሆናል እንጂ ኤር ፊልትሬሽናቸው ኤር ፒዩሪፊኬሽን ሲስተማቸው ፈርስት ስታፕ ናች ነው። ዳትስ ዋን ኦፍ ዘ ኮንዲሽንስ ቱ ቢ ኢን አ ሆስፒታል ኢንቫይሮንመንት ሴቲንግ ዩ ሃቭ ቱ ሃቭ ዚስ ኤር ፒዩሪፊኬሽን ሲስተም ሰርኩሌሽኑ ኤሩ ምናምኑ ብዙ በሽታ በሽተኛዎች ብዙ ስላሉ ብክለቱ እንዳይበዛ ቫይረሶችና ጀርሞችም እንደዛ እንዳንሸራሸሩ ነው። አሁን ይሄ ግዴታ ሆነባቸው የደስፐሬት የሆነ ሲቹዌሽን ነው እንጂ ሁለት ፍሮንት ላይን የሆኑ ፕራክቲሽነሮች እና እንደ አንቺ አይነቱ ሄልዝ ወርከሮች እኔ በአንድ በኩል ሳስበው I don't know if it is some kind of immunity without necessarily showing any symptoms ሊሆን ይችላል። በእነዚህ በሜዲካል ዶክተሮች የተወሰኑ ሰዎች እኮ አዎ the same mask የሚጠቀሙ አሉ ዝም ብሎ surgical mask it's not N95 አይደለም ይጠቀሙ አሉ and they're going in and out like as if nothing has happened
ይሄ ነው እንግዲህ ግዴለሽነት የሚመጣው እንግዲህ ያው ደህና ነኝ እስካሁን ድረስ ሶስት አመት ሰርቻለሁ የሁሉ ኮቪድ 19 ፔሸንቶችን አስተካክም ያለው ስለዚህ ካሁን ካለ ያዘኝ አሹ ቢ ኦኬ የሚሉም ዶክተሮች አሉ ትንሽ ያው በእጥረቱ ምክንያት ነው እንጂ ያው ወደው አይደለም ያረጉት ግን እነዚህ ዶክተሮች ብዙዎቻቸው ወይ ነርሶችም ቢሆኑ ቤት ሲሄዱ ራሳቸውን ኳራንቲን ያርጋሉ እና በዛ አንፃር አትሊስት ትንሽ ድፍረትም ይኖራቸዋል I have no idea. ጥናት ያደረገ ወይም በሪሰርች በኩል እስካሁን ድረስ ማቀው ነገር የለም። በዚህ ለምንድን ነው ያላሉት? ጥንቃቄውን ይሁን ወይም እነዚህ የፕሮቴክቲቭ ጊሮችን personal protective equipment ወይም protective gear የሚባሉትን ለምንድን ነው ትንሽ ያላሉት? I have no idea. ይሄ የጥረት ጉዳይ ይመስለኛል። አሁን ኒውዮርክ ውስጥ በጣም እከታተላለሁ ገቨርነሩን እዛ ማቃቸው ፓኪስታኒ ዶክተሮች ማሉ ከኔ ጋር ተመረቁት እና ኤቭሪ ዴይ ነው እንግዲህ የምንነጋገረውና እነሱም እውነት በጣም እንትን እያሉ ነው በጣም እየላላ ነው ብዙ ነገር እንዴት እንደምንሆን አናቀም ዩ ኖ ሄርድ ኢሚኒቲ ነገር የሚባልም አለ አይ ዶንት ኖ ኢፍ ኢት ሪሊ አፕላይስ ቱ ሜዲካል ወርከርስ ኢን ዘ ሜዲካል ወርልድ ኢን ዳት ሴቲንግ አም ኖት ሹር ግን አንቺ እንዳልሽው በጥንቃቄ መሄድ ነው ይሄ ነገር ልክ ጥርጣሬ ውስጥ ሁሉ ጊዜ ይዘሽው ይሄ ነገር ሊኖርብኝ ይችላል ወይ በልብሴ ላይ ሊኖር ይችላል ማስኩ ላይ ሊኖር ይችላል ወይ ተነፍሰው ሊኖር ይችላል ብለሽ ሁሉ ጊዜ መጠንቀቅ አለብሽ እንጂ እኔ ማቀው በፖሊሲ ደረጃ በአድሚኒስትሬሽን በሄልዝ አድሚኒስትሬሽን ፐብሊክ አድሚኒስትሬሽን ይሁን በNIH ይሁን በኢንፌክሽስ አለርጂ ኮንትሮል ዩኒትም ይሁን እንደዚህ አላሉት የሚል ነገር አልሰማሁም እኔ ይመስለኛል እያንዳንዱ ሆስፒታል በቃ የራሱን እንትን እየተከተለ ነው ያለው ግን አሁን እኮ በጡረታ የወጡትንም ብሉ ያሉት እነዚህ ጡረታ የወጡት ሰዎችም ቢሆን እንኳን they don't have the protective gear just taking chance then for the good for a higher call ብለው ነው እና ብራዘር ኢስሐቅ በዛ አንፃር የጠየቀው ይሄ ድሮፕለቶቹ እስከዚህ ምናምን የሚለው እንደ አየሩና እንደ ሁኔታ ነው ሆስፒታል ውስጥ እና ቤታችን ውስጥ አንድ አይነት አይደለም ቤት ውስጥ ኤር ፒዩሪፋየር ከሌለ you know the thing is ኢንሳፈፋል ሁሉም ቦታ ይደርሳል ኤር ሰርኩሌሽን ደግሞ is going to be basically you know refresh on air እና እነዚህ ፓርቲክሎችም እነዚህ ቫይረሶችም ቤታችን ውስጥ አሉ የተለያየ ቫይረሶች አሉ ቤታችን ውስጥ ፈለገው ፒዩሪፊኬሽን ኤር ፒዩሪፊኬሽን ሲስተም ተጠቀመ ማለት ነው ግን በድሮፕሌት ውስጥ አይገኝም የሚለው ነገር በጣም ያሰጋኛል እኔ እንዳልኩህ ነው እንደ ቦታው ነው ዘ ድራይ ኮንዲሽን በጣም ይወዳል ቫይረሱ ሂዩሚዲፋይድ የሆነ ወይ ሂዩሚዲቲ ያለበት ሪሌቲቭ ሂዩሚዲቲ ያለበት ቦታዎች ደግሞ ብዙም እንትን አይለም ደግሞም ቴምፕሬቸርም አይወድም ከፍ ያለ ቴምፕሬቸር ስታመጣበት ደግሞ አይወድም ስለዚህ ቤታችሁ የምትኖሩ ሰዎች በብርድ ጊዜ ነው አሁን ያላችሁት ቴምፕሬቸራችሁን ትንሽ ናባት የሚገባ ሰው ካለ ይዞ እንዳይገባ ቴምፕሬቸር አይወድም ብዙም አይንሸራሸርም በዛ አንፃር ግን ድራይ የሆነ ኮንዲሽን በረድ ያለ ነገር ሲያገኝ ልክ እንደ ፍሉ ሲዝን እንትን ይላል እና ዞሮ ዞሮ ይሄ ፖሊሲ አላሉት ምናምን የምትሉት ነገሮችን ባትከተሉና በራሳችሁ ቢመስላችሁ ልባችሁ የሚነግራችሁና የምታውቁት እንድትከተሉ ይሻላል ምክንያቱም ቫይረሱ ኦፖርቹኒስቲክ ስለሆነ አንድ ቻንስ ብቻ ነው የሚፈልገው አንድ ኤንትሪ ብቻ ነው የሚፈልገው እና በዛው መጨረሻችንን እንዳናሳምረው እንዳይበከልብን ነው ያጠቀቃለብን ባረክላሁ ፊክ ኢንሻአላህ ቀጣዩ ጠያቂ ኢብራሂም ተፈደል ሰላም አለይኩም ወራህመቱላሂ ወበረካቱ ዶክተር ጀዛከላሁ ኸይር እስካሁን ሰጠን ወላሂ ማሻአላህ እኔ አንድ ነገር ያሳሰብ ምንድነው ቀደም አንስተናገር እንግዲህ ከተባቶችም በተለያየ እኛም ሀገር አሁን ከባህላዊና ከምንጋ መዳን ተገኘ ይባላል እሱም የኢኖቬሽን ሚኒስተር እየሰራበት ነው በአገሩክና ብሏል ደሞ በሌላ በኩል ስለ ወደ ቻይና ስለመለስ አሁን ቻይና almost ያጠፋውት ነበር ያለችው ሀገር ከእንደገና በሽታው እንደገና አዲስ አገግሞ እንደውም ዛሬ 50 ሰው ደርሷል አዲስ ኬዞች ስለዚህ ይሄ በሽታውን ደግሞ እንደናም ደግሞ የሚለው አሁን በፈረንጆቹ ፋሲካ ሁሉ ነገር አልቆ ሁሉም ወደ ቢዝነስ ይመለሳል ነው እውነት አሁን መድኃኒት ካልተገኘለት ይሄን ያህል ጊዜ ቤት ቆይተን ከ14 ቀን በኋላ ደግሞ ተመልሰን ስንወጣ
ايه دروبليتوچو طفتو درقو نو وي من هونو نو سلام لنون انشلالن بشتاو لي طفا يشلال ميل گمتال اني 14 بيبالو زمبلو اربيتري هونا قنات بيبالو ايسرا تمرت بيتوچيم للسمستر بابولو زكتوال سرام ب 14 قن وسط بتري امريكا من نورو سوچ لنن منس انشلم it is in the trajectory yadege exponentially yadege yebekkele yemetana yallo kaza bwala ahun grocery ndemnuraraato besamint and gize mengezaw neger mnalabal odefit ja andet ndemn wota manakam mknatum it will be all over the place ahun ihe ahun yalkaw neger reinfection yibalal ngidi and gize sow ihe virusu gebtobet ወይ ማይልድ ኮንዲሽን ይዞት ለማንኛውም ብቻ ኢንቴንሲቭ ኬር ዩኒትም ኖሮ ከወጣና ከዳነ at least ከዳነ ያው መዳና መዳን ማለት ምን ማለት እንደሆነ የራሱ ኬስ ዴፊኒሽን ይኖረዋል እና ድኗል ተብሎ ከወጣ እንግዲህ ኢሚዩን ሲስተሙ ሜሞሪ አለው ያስታውሳል ቫይረሱን አንቲጂን ወስዶ አንቲባዲ ኦሬዲ circulating mal entun ust sawnetachin ust circulating serotype ibaral ahon ehe sewiye bloodu way dem ust silale ehe antibody immune system ehe innate mitinno applied into acquired way adaptive immune system silale virusu temelso bimata immune system mo menim chance edil aysetom no minnaqo be virology be microbiology tnatachin usun no minnaqo so far and gize አንቲባዲ ከመጣ በኋላ ይሄ ኢሚኖግሎቢሊንስ የሚባሉ አሉ አይጂኤም የሚባለው መጀመሪያ ይዋጋል ኢኔት ውስጥ ነው ያለው ግን ሁለተኛ አይጂጂ የሚባል ትንሽ ቀለ ዘገየት ብሎ ይመጣና ከዛ በኋላ ይቆያል አይጂጂ የሚባለው ዋናው ተከላካዩ ነው እሱ ያንደ እንደገና ይሄ ቫይረሱ ሪኢንፌክት የሚሆነው እንግዲህ በሽታ ይሄ ቫይረሱ በጣም የተለየ መሆን አለበት ምንናቀው ሁሉ እንደገና ሪአሰስት ማድረግ አለብን ማለት ትምርታችንና ወቀታችን in reinfect me yarakon ehe neger ambibyo nebere hule samen befil den bemulu be entin an neberem yetetsafo possibility alle yetwesne bota south korea ustem endezi an ndalle no yanebetkut na nako this immunity is not going to be a protective barrier mass na endesu kone yaw aqdem ለተከስኩል ኢንደሚክ ሊሆን ይችላል አልኩት ለዘላለም በቃ እኛ ውስጥ መኖሩ አይቀርም ነው ግን ሄርድ ኢሚዩኒቲ የሚባል ነገር አለ ሁላችንም ውስጥ ካለ በቃ ዝም ብሎ የተወሰነ ሰው ሊያጠቃ ይችላል ምክንያቱም ሁላችንም ውስጥ አለ ያው ኢሚዩኒቲ ኖራናል በሚል ጉዳይ ነው ግን አሁን ምን ፈራውና ማናቀው ሪኢንፌክሽን የሚመጣ ከሆነ ወነት መዳኒቹ ነው በቃ ካለ የሚያድነን ወይ ክትባቱ ይሆናል ትንሽ የሚደርስልን እንጂ አለዛ በጣም አደገኛ ይሆናል ማለት ነው አላህ አለም ጀዛከላሁ ኸይር አርፖንቹን የነካካው ነው እሱን ቶ በቃ ከዛ ውስጥ ምንም ማቀርቦ ነገር አይኖር ጥያቄ አንድ ጠይቀኛና ከዛ ወለ ለሰላት መሄድ አለብኝ ለማግኘት አንድ አይፎን ይገባል እስቲ አክሊት ላርጎ እጃነሳ አለ السلام عليكم ورحمة الله وبركاته عليكم السلام ورحمة الله وبركاته إسحاق نيني مسلي عن الزوت برادو فدل أوكي عجز نيوكوات إياك إساي هون دكتور زكي ما شاء الله سناش تسييو والله بتأمن الدسي على إني ما آيتين بهلمي آيكي نبرا about 2 weeks ago دوم لإسحاق نقليو نبرا والله بهلمي آيكي ndo mere wala lebi ya place hak nagri yone ber last about a week and a half ago so was wallahi been nice to see you but am katayir qoyet lana katanagagern awqahi kahone magara wakany metroke taqenyalla hinu tawqalle na wallahi betam jazakum khairan informationun betam kan temagnyetachin indegna demo lela tsu nagar no ihaw ngid hulet samint sosenya samintachin kebet taqemet yetim alwatanu kasko and gizenu hulet gizenu wotchi ከዚያ በኋላ ወጥቻለሁ ምናኔም ኢንሻአላህ እንግዲህ ከ60 በላይ ምስሉ አስፈራርተውኝ ለዚያም ነው ቤት ቆጫለሁትና ኦዝ ቬሪ ናይስ ቱ ሲ ዩ አልহামዱሊላህ ኢንፎርሜሽኑ በጣም ደስ ይላል አዳምጫለሁ ትንሽ እና ኦዝ ቬሪ ናይስ ቱ ሲ ዩ ኢንሻአላህ ዶክተር ዘካርላህ ፊክ ማሻአላህ አላህ ይወደደ አላህ ቆይ አላህ ይጠብቀህ ሁላችሁንም እንደዛው ኢንሻአላህ
ابشر ان شاء الله. محمد ابغاز مقبالو سويه له ما شاء الله. محمد انا اوك محمد زكي ان شاء الله. አንድ ሁለት ጆች አሉ እነሱን ካስተናገን በኋላ እንሄዳለን። የመጀመሪያው በአይፎን እጃቸውን ጥያቄ እጃቸውን ሲያነሱ ከፊታቸው ጋር ተነካክተው አይደል አይደል ዝም ብሎ ቢጁ ብቻ ነው የሚነሳው። አዎ ማረጋጋት ፈልጌ ነው። እሺ አደሉ ወንድሞች እጃነሳችሁ በአይፎን የገባችሁ አንዳችሁ ላይናችሁ። አሰላሙ አለይኩም። ወአለይኩም ሰላም። በቅድሚያ እናመሰግናለን። ጀዛከላህ ኸይር። ያኩም ያው ከሱፐርማርኬት እየሄድን አትክልቶችም ፍሩትም እንገዛለን። ስለዚህ ወደ ቤት ይዘናቸው በመንመጣ ጊዜ በጣም ያስፈራን ጀመር። በምን አድርገን ነው እንግዲህ አጽድተን መብላት የምንችለው? እሺ አንዴ ጀዛከላህ ኸይር። የኔ ለመለሰት ጥሩ ጥያቄ ነው። አንደኛ እነዚህ ግሮሰሪ እንትኖች ግዴታ አለባቸው። የከተማው የሙኒሲፓሊቲው ባለስልጣኖች ነግሯቸዋል፣ ሁሉንም ነገር አስጠንቅቀዋቸዋል። አሜሪካ ውስጥ ያለነው ሰዎች ምንድነው ማድረግ ያለባቸው? ኤቭሪ 10 ሚኒትስ 15 ሚኒትስ ዲስኢንፌክት ማድረግ አለባቸው። ፍሩቶች አካባቢ አንድ ሰው ይመጣል ያስነጥሰው ይሆናል ወይ ያስለው ይሆናል አይታወቅም። ስንት ነገር ነው ያለው። ደግሞ ፍሩቶችን ይዘው የፈለጉት እነሱ ቢያደርጉም ደግሞ ሁሉንም ሰው አንድ ላይ ያስገቡ። የተወሰነ ሰውን ያስገባሉ እነሱ ከደረሱ በኋላ የተወሰነ እንትን አታክልት ይሁን ወተት ይሁን መውሰድ ይችላል። ከዛ በለጠ 15ቱን ይዘህ ምትወጣ አትችልም። የማጽደጃ ደግሞ ወረቀት ይሄ ቶይሌት ፔፐር የሚባለው አይገኝም የትም ቦታ። ጠቅላላ ሰው ይደንቃል። ይፈራው ሰውነት ውስጥ የሚገባውን ሳይሆን የሚወጣው ነው የሚፈራው መሰለኝ በቶይሌቱ እንደተኩል። እና ቤት ስታመጣው ፍሩቱንም ሁሉንም ነገር በረም ማጠብ አለብህ። እኔ በጋራጅ ውስጥ ነው በተቻለ መጠን በሳሙና ይሁን በእንትን አድርገው ዲስኢንፌክት እንኳን ብዙ ኬሚካል ስላለው በፍሩቶች ውስጥ ማስቀመጥ አይፈልግም። ግን ሳሙና ይሁን ምናምን በቃ አንድ እንትን ድስት ውስጥ አስቀምጥና በሳሙና እንትን ሞቀ ካለ ቢሆን ጥሩ ነው። ምክንያቱም ከእንትኑ ያወጣዋል ከእንትኑ ምንድነው ከፍሩቱ ቆዳው ትንሽ ከፍ ያርገው ያወጣዋልና እሱን አድርጋችሁ አጥባችሁ እና አሻሽታችሁ ምን ብላችሁ ነው መግባት ነው እንጂ ልክ እንደ ስራ ልብሳችሁን ትታችሁ እንደምትሄዱት እዛ ውስጥ በጣም መጠንቀቅ ያለብን ጊዜ ነው። እኔ ላስፈራራችሁ አልፈልግም፣ ፓኒክ እንድትሆኑ አልፈልግም። ግን እንዳልኩት ይሄ ነገር በጣም እየበዛ እየመጣ ነው። ሳይንቲስቶች እና ዶክተሮች እየተናገሩ ነው ያለው። ሁኔታውን ሙሉ በሙሉ አናቀውም። ዛሬ ተናግረነው ለምናውን ላይሆን ይችላል ይቀጥቀይሮ ይሆናል። ስለዚህ ከሁሉም የበለጠ ማድረግ የምንችለው ፍሩቱ ያንዳንዱ ፍራፍሬ ይሁን አታክልት እንዳለበት ቫይረሱ እንደምታዩት አድርጋችሁ ለጣቦት የምትችሉት ነው ያለ። ምንድነው የሚያደርገው? ሙሉ በሙሉ አጠፋውም ቫይረሱ። ቫይረሱ ተከትሎ ቤት ይገባ ይሆናል። ግን ወንድማችን ዶክተር አንድ ዶክተር ጠይቆ ነበር ከጀመረ አላህ ይባርከው። ምንድነው ዶሴጁ ወይም ታይተሩ ኮንሰንትሬሽኑ ነው። ብዙ ከሆኑ ቫይረስ ፓርቲክሎች የተወሰኑ እንትኖች ጥቁራቸው እንትን ቁጥራቸው በቀነሰ ቁጥር ነው እኛ ኦሎን ዳይት ለዛ ቁጥሩ ከበዛ ብዙ መንገድ ፈልገው ሊገቡ ይችላሉ ነውና በማጠብና ዲስኢንፌክት በማድረግ መቀነስ ነው እንጂ ሙሉ በሙሉ ቫይረሱን እንትን ላውን አንለም። ለዚህ ነው ቤታችሁ ውስጥ ኤር ፒዩሪፋየር ካለ ጥሩ ነው። ኤር ፒዩሪፋየር ደግሞ ከገዛችሁ ሂፓ የሚባል ነገር ሃይ ኤፊሺንሲ ፕሮቴክቲቭ ኤር ፊልተር የሚባል አለ። ሂፓ ሂፓ የሚለውን ነገር በጣም ተጠንቀቁ። እሱ ነው እነዚህ አይነት ማይክሮንስ ሳይዝ የሆኑ 0.2 ማይክሮንስ የሆኑ እንትኖችን ቫይረሶችን እና ሌሎች ነገሮችንም እንትን ፊልተሩ ላይ የሚያደርግላችሁ እና አየራችሁን እያሳደሰ ያወጣላችኋል ማለት ነው። እና the same አየር አይንሸራሸርም ማለት ነው። እና አዎ ካሜራ ዝም ብሎ አንስቶ መብላት አይቻልም። መጠርጠር ነው። ያልጠረጠረ ተመረጠረ የሚባለው ነው። ጀዛከላህ ዶክተር። አዎ ኢንሻአላህ። እና ሰላት ልስገድ አሁን መግሪብ መለሳለሁ በ10 ደቂቃ ውስጥ እንቀጥላለን ኢንሻአላህ። ኦኬ 10 ደቂቃ እንስጥ ወይስ አንድ ዋን ሞር የመጨረሻ ጥያቄ? ኦኬ አዎ እንደለም አብዱላዲ ጎ አሄድ። ኦኬ ጀዛከላህ ዶክተር ዘኪ ያው የሰጠን ትምህርት እጅግ በጣም ጥሩ ነው። መጠቀም አቅሙ አላህ ይስጥን። በአብዛኛው እስካሁን ድረስ ያለው በመከላከል ሂደት ላይ ነው ብዙውን ያስተላለፍከው እና በተለይ አንዳንዴ ደግሞ
በአጋጣሚ በተለያዩ በኮሜንቲም በተለያዩ ደረጃም ያለበት ዝግጅታ ያጋጠማቸው አካላት እንኳን ቢኖሩ መደረግ የሚገባቸው ጥንቃቄዎች እንዳሉ ሆኖ በተለይ መድኃኒት ጋራ አንዳንድ የተለያዩ ነገሮች ይነገራሉ። ታይላኖል ይናል ችግር አለው፣ አድቪል ይናል ችግር አለው፣ ፓራስታሞል ብትወስዱ ይሻላል። እንደዚህ መጠነኛ ስሜት ያላቸው ሰዎች ይሄን ቢያደርጉ ይባላልና በዚህ ጉዳይ ላይ ምንም እንትለን ነገር አለ ለማለት ነው። ማሻአላ በጣም ጥሩ ጥያቄ ነው እንድም የጠየቀው። ምክንያቱም እነዚህ ቅድም የተከስኳቸው ነን ስቴሮይዳል አንታይ ኢንፍላማቶሪ ድራግስ የሚባሉ NSAIDs የሚባሉ አሉ። እነዚህ አይቦፕሮፊን ይሁን አልቪል የሚባሉ ናፕሮክሲን የሚባሉ አስፕሪን የሚባሉ እነሱ እንግዲህ ትኩሳት አለበት ወይም የራስ ምታት አለበት ሰው ምናልባት ወረዛ ያው ኦቨር ዘ ካውንተር ስለሆነ ነው ፕሪስክሪፕሽን ስለማያደርጋቸው ወረዛ ሊሮጥ ይችላል። አሁን ምንድነው ጥናት የተገኘው ትላንትና ነው የወጣው በነገራችን የታተመው እዚ እንደውም ያቀሉታል እንትኑ እንትኑ ለቫይረሱ ለማባር ለእንድነው ለመባዛት እና ሊራባ በጣም ያመች ይሆናል። እነዚህ ኦቨር ዘ ካውንተር የሚጠቅሙ መስሎ ቢታዩዋችሁም ለራስ ምታችሁን ለትኩሳቱ አትወሰዷቸው የሚል ነው የመጣው። አሁን የተከስኳቸው ምንድነው የሚጠቅመው አሁን አንተ እንዳልከው ታይላኖል ነው የሚጠቅመው አሲቶመለፊን የሚባል ታይላኖልም ኦፍ ኮርስ ብዙ አትወሰዱ ምክንያቱም ጉበትንም እንትን ያበላሽ ይችላል ከመጠን በላይ መውሰድ። ግን ትኩሳት ይሁን ወይ እንትን ካለባችሁ እሱን መውሰዱ ነው የሚሻለው እንጂ NSAIDs የሚባሉ ደንበኛ የሆኑ እንትኖችን አትወሰዱ ነው። ጥሩ ጥያቄ ነው የጠየቀው። እኔ ፓወርፖይንት ውስጥ ላመጣው ነበር ጊዜ ለብዬ ትቼው ነበር እንኳን አስታወስከኝና አሁን መጠንቀቅ ያለባችሁ እንደ ድሮ የምትወስዱ ከሆነ አሁን የተከስኳቸውን እነዚህ አንታይ ኢንፍላማቶሪ ድረግስ የሚባሉ ነንስተሮይዳል እነሱን ከመውሰድ ይልቅ ታይላኖል የሚበጀው ይሄ ትላንትና አላህ አለ። ሰላም አለይኩም ዶክተር ዘኪ የሰማነው ነው አለው አለው ተማም ኢንሻአላ ይሄ የመጨረሻው ጥያቄ ነው። እንዲሁ ለማጠቃለል ይሄ ስለ ኮሮና ቫይረስ ብዙ ተነግሯል ብዙ ተብሏል እንዲያው የተገኘ አዲስ ግኝት አለ ወይ በዚህ ዙሪያ ላይ በጥናት ደረጃ? በጥናት ደረጃ ብዙ ነገር ነው የተገኘው ብዙ ነገር ኮይ ተማርን ነው ያለ ነው። ይሄ ደግሞ ስታንዳርድ ኬር የሚለውን ነገር በሙሉ ጥሶ የተገኘ ሽታ ነው። It does not bend to the standard treatment regimen. It does not bend to the virology of viruses or the understanding of the mechanism of infection. ብዙ ነገሮች ነው በአዲስ ደረጃ ሜዲካል ስኩል እንኳን ብዙ ነገር እየተቀየረ ነው ያለው በዚህ ጉዳይ ላይ። ከአንድ ቤተሰብ ውስጥ ቢኖርም የኮሮና ቫይረስ ይሄ በጣም የተለየ ያደረገው ምን እንደሆነ አላወቅንም። ብዙ ነገሮች ጥናቶች የሚያሳዩት አዲስ የሆነ ነው። ትንሽ ደግሞ የሚገርማችሁ የተቀየረው ከሌሎች ኮሮና ቫይረስ ቤተሰብ ትንሽ የተቀየረው ይሄ የተወሰኑ ሲኮንስ የሚባል ሲኮንሱ ተቀይሯል። ይሄ አርኤንኤ ጂኖም የሚባል ፊደሎች አሉ ዩ ጂ ሲ ምናምን የሚባሉ ኤ ምናምን እና ከነሱ ነው በቃ የተቀየረው ከነሱ የተወሰነ ቦታ ተቀየረ። አሁን ኮጥናት ዳያግኖስቲክ ቴስት ሲያደርጉ እኮ ይሄ አርኤንኤ ፖሊመር እንደነው ፖሊመሬዝ ቼን ሪአክሽን ሪቨርስ ትራንስክሪፕቴዝ ወይም ትራንስክሪፕሽን ፖሊመሬዝ ቼን ሪአክሽን የሚለው በትንሽ ፒሲአር ማሽን ተርማል ሳይክለር የሚያል ማሽን እኮ ነው የሚደረገው። እዚህ እኮ ነው ጊዜ የሚወስደው እና ምንድነው የሚያደርገው ያባዛዋል ያቺ አዲሷን ኦልሬዲ አዲሷን ዩኒቷን ስላወቃት የተቀየረችው ፊደል አካባቢ ስለሚያውቁ እሷን ሲያባዝሯት በተወሰነ ኢንዛይም እሷ ከተገኘች ፖዚቲቭ ትሆናል። እሷ ካልተገኘች ሲያባዙት የለም ማለት ነው። የሚያባዙት ቦታ ላይ ፕራይመሮች አሉ የተወሰኑ እነሱ ካልተገኙ የለም ማለት ነው። እና አሁን ስለሱ ብዙ ጥናት በጣም በጣም የተሽቀዳደሙ ነው ያሉት ሳይንቲስቶች በተለይ ምክንያቱም ይሄ ዓለምን ሁሉ ያጠቃለለ ስለሆነ ሁሉም ኦፍ ኮርስ ዲስከቨር ቢያደርግ ኖቤል ፕራይዝ የሚያሸንፍ ይቆጥረዋል ራሱ። ሁሉም እንቅልፍ እያጣ ነው በዚህ ጉዳይ ኦፍ ኮርስ ስትረስ ውስጥ የሚገቡ ነው በዛ አንፃር እና ብዙ ነገሮች ጥናቶች ያገኘን ነው እንዳልኩ the whole field of virology is really being revamped updated እና ብዙ ነገሮች እየተቀየሩ ነው ያሉት። እኛም መጠንቀቅ የምንችላቸው ነገሮች
ሰዎችም ለምሳሌ ብዙ ኮንትሮልም ለህዝብ ተሰጠው ለዚህ ነው አትቀራረቡ የፊዚካል ዲስታንስ ምናምን ይባላል እኮ ስለማናቀው ነው ሌላ መዳኒት የሚገኝለት ነገር ቢሆን ኖሮ እኮ ግድ የለም ይሄንን መሰለ መዳኒት ሰጣችኋል ማለት አሁን በጣም የሚፈራው እነዚህ ይሄ ሰርጅ ካፓሲቲ የሚባለው እንትኖች ሆስፒታሎች ሙሉ በሙሉ በቃ ሲወረሩ ነው በህዝብ በበሽተኛ ሲወረሩ አሁን እኮ ትሪያጅ የሚባል ነገር አለ ዶክተሮች ምንድነው ማድረግ የጀመሩት አንተ እድሜ 90 አመት ነውና አንተ ቺቬንትሌተር የመጨረሻው ስለሆነች ለአንተ መስጠት አንችልም ስለዚህ በተቻለ መጠን ወይዛ ወረዛ ገለል በለና እዛ ከፍሉስ እናስከባሃለን ግን አይሲዩ ውስጥ እናስከባሃም ወይም ቴንት ውስጥ እንወስዳለን ደጃፍ ላይ እንትኑ ላይ ያደረግነው ያቋቋምነው አለ እዛ ውስጥ እንከታለን አንተ ግን 35 አመት ልጅ ነህ ብዙ እንትን ኮንትሪቢዩሽን እና ደግሞ እድሜ ገና ስለሆነ እንዳንተ አይነቱም ምናልባት ቬንትሌተሩ ብዙ ማያስቆየውም ብዙ ጊዜ ያስወስድብንም ብለው ትሪያጅ ይባላል ሶርት አውት ማድረግ እኮ ፕራዮሪታይዝ ማድረግ ነው ሰውን እንደ በቃ እንደ እንትን የተደረገ ነው ለዚህ ነው እኔ መጀመሪያ ይህንን ንግግር ስናገር ምንድን ያልኩት በእንትን አትተማመኑ ላሳያችሁ ነበር እንትን ስላይዱን ግን ኮንትሮልን ወስዶብኛ ወንድሜ እና በእንትን አትመኩ በሆስፒታል ሆስፒታል ላይደርስ ነው ላይደርስላችሁ ነው ዶክተሮችም ምናልባት እናንተን ማስታከም ማይችሉበት ጊዜ ሆኗል ምክንያቱም እነሱ አፋፍራ ያለውን ብቻ ነው የሚቀበሉት ቴስትም እኮ የሚደረገው እንትን አሁን እኮ ጠቅሰዋል እኮ እነዚህ የዋይት ሀውስ ታስክ ፎርስ የሚባሉት ጠቅሰዋል እኮ ቴስትም ዝም ብላችሁ አትጠይቁ ነው ያሉት እንትኖች ሲምፕተሞቹን አጉልቶ ካልታየባችሁ በስተቀር ቴስቱም አይበቃልም ነው አሁን ሳውዝ ኮሪያ በቃ የጠረጠረውን ጠቅላላ ሰው ወደ 300,000 የሚሆን ሰው ነው ቴስት ያደረገችው በዛ አንጻር ገለሏቸው ለዩዋቸው ኮንታክት ትሬሲንግ አደረጉ ከማን ጋር የተገናኙ ሰዎች እነሱን ሁሉም ኳራንቲን አደረጓቸው ሁለት ነገር ይለያላችሁ ብዙ ሰው ይማታበት ኳራንቲን ማለት ምናልባት መስጂድ ውስጥ በነበርክበት ጊዜ ጧት ፈጅር ሲሰግድ መጨረሻ አንድ ሰው ተገኘበት እንበል ፖዚቲቭ ሆነ ፖዚቲቭ ስለሆነ አንተ እዛ ውስጥ መስጂዱ ስለነበርክ 50 ሰው መሃል 9 ሰዎቹ ካምወዳ ቤታችሁ ሄዳችሁ አንድ ክፍል ይዛችሁ ተቀመጡ ምግብም ይባል ሽንት ቤቱም የእናንተ የምትጠቀምበት ይሆናል የምትጠጡበት የምትበሉበት ሁሉም ለእናንተ ተብሎ የሚቀመጥ ይሆናል ከቤተሰቦቻችሁ ጋር አትገናኙ ኳራንቲን ተደረጉ 14 ቀን ይባላል ለምንድነው 14 ቀን የተባለው the incubation period ይሄ ቫይረስ አንድ ጊዜ ሰውነታችን ከገባ በኋላ ከሁለት ቀን እስከ 14 ቀን ባለ ጊዜ ውስጥ ይወጣል ሲምፕተሞቹን ያሳያል ማለት ነው ይወጣል ማለት ሲምፕተሞቹን ይራባና በዛን ጊዜ ሲምፕተሞቹን ምልክቶቹን ያሳያል እና እስከ 14 ቀን ካላሳየ ምናልባት you're exposed then you're not infected ተብሎ ሰው ይለቀቃል አሁን ምንድነው የተገኘው አዲስ ነገር ይሄ 14 ቀን በቂ ላይሆን ይችላል እስከ 21 ቀን ሊሆን ይገባዋል የሚል ነገር ይወጣው በሳይንቲስቶች ምክንያቱም 14 ቀን ቆይቶ ምንም ነገር ምልክት የለብኝም ምን ያደርጋ ዛባል ከወጡ በኋላ ብዙ ሰው ኢንፌክት አድርገው እነሱም ኢንፌክት ምንድነው ሲምፕተማቸው የሚታይባቸው ሰዎች አሉ እሱ ብቻ ሳይሆን ተሽሏቸዋል ብሎ የሚል አሳክሟቸው ከሆስፒታል ውስጥ አይሲዩ ምኖሮ ከዛ ባር ተሽሏቸዋል ብለው ባርሱ ታይተሩ ብዙም የለም በቃ ደህና ናችሁ አታጋቡም ብለው የተመለሱና እንደገና ተመልሶባቸው እንትኑ ያው ሪኢንፌክሽን ሊሆን ይችላል ወይ ራሱን ተመልሶ ይሆናል በሽታው በዛ አንጻር ደግሞ እንደገና ተመልሶ የተሰለፉና እንደገና ወደ እንትን መግባት የሚመጡ ሰዎችም አሉ በዛ አንጻር ስናይ ወላሂ there's too much we don't know about this virus በጣም በጣም የሚያሰጋ ነው ግን እንዳልኳችሁ በጣም ፈርታችሁ ደግሞ እንትን ውጥረት ውስጥና ጭንቀት ውስጥ አትግቡ ማድረግ ያለባችሁን ካደረጋችሁ በኋላ የቀረውን በአላህ መተው ነው ኢንሻአላህ አላህ ይባርካችሁ አላህ ይጠብቃችሁ አላህ መጨረሻውን ለሁላችንም ያሳምርልን ይሄኛውንም ቫይረስ በመጣበት ቦታ ይመልሰውና ዘካ አውሬዎች ጋር እነሱ የማይጎዱ አውሬዎች እነዛ ጋር ይወሰደው ቤቱ እንዲመለስ ዶክተር ከመስጋት በፊት አይ ቲንክ የባህር ማዶ ሰው ይመስላል ሐሰን ከጀርመን ነው እስቲ አንድ እድል እንስጣው ተባለ ኢንሻአላ مرحبا የባህር ማዶ ሰው ስለሆነ ነው የተሰጠው እድሉ አዎ ዘመድም ሊሆን ይችላል አሰላሙ አለይኩም ወአለይኩም ሰላም ወራህመቱላህ እኔ ያው ጥያቄ ለመጠየቅ ሳይሆን ስለ ሪኢንፌክሽን
ያለኝን ሐሳብ ትንሽ ባጭሩ እንትልበል ብዬ ነው። مرحبا بارك الله فيك كتل كتل ያ ሮበርት ኮክቲስ ይባላል እዚህ ጀርመን የምርምር ሴንተርና እዛ አፕዴት የሚያረጋን ፕሮፌሰር አለ ቫይሮሎጂስት ኦኬ እሱ በነገረን ቫይረሱ የሚራባው በፋሪንክስ እና ዞም ኦሮፋሪንክስ ወይም ግሮሮ ላይ ሳምባ ላይ እና ጋስትሮኢንተስታይናል ትራክት ላይ ነው የመቆየት እድሉ ግሮሮ ላይ ከተራባ በኋላ ወደ ሳምባ ሲሄድ በተለይ ከአስር ቀን አካባቢ በኋላ መጠኑ እየቀነሰ ይመጣል ግሮሮ ላይ ያለው ማለት ነው አሁን ባለው ደግሞ PCR ኮንፊርማቶሪ ቴስት የሚሰራው እዛ ነው ሳምፕል የሚወሰደውና የቆየ በሄደ ቁጥር የቫይረሱ በቀነሰ ቁጥር ቴስቱ ፎልስ ኔጌቲቭ ሊሆን ይችላል እና ታካሚዎች ሆስፒታል ከገቡ በኋላ ሲምፕተሙ ኢምፕሩቭ ካደረገ በኋላ ይሄ ቴስት ኔጌቲቭ ሲሆን ተሽሏቸዋል ተብለው ይሄዳሉ ግን እዚህ ታይም ቫይረሱ ከወረደ በኋላ ሳምባ ላይ እየተራባ ሊቆይ ይችላል ከዛ በኋላ ወደ ቤት ከሄዱ በኋላ ከቀናቶች በኋላ ተመልሰው ሲምፕተም ዲቨሎፕ ሲያደርጉ ሾርትነስ ኦፍ ብሪዝ ሆነ ሳሉ ምናምን ሲመጣ ተመልሰው ሪኢንፌክትድ ሆኑ ተብለው ሊመጡ ይችላሉና ይሄ ፕሮፌሰር ምንድነው ያለው ቫይረሱ በሳምባ ላይና በጋስትሮኢንተስታይናል ላይ የመቆየት ሰዓቱ ኦልሞስት ተቀራራቢ ስለሆነ ዲስቻርጅ እናረጋቸው በተቻለ መጠን ከስቱል ወይም ከሰገራ ማለት ነው PCR ሰርተን ያኔ ኔጌቲቭ ከሆነ ሳምባ ላይም እንደሌለ ቆጥረን ሰው ይወድናል ብለን መናገር እንችላለን እንጂ ከፋሪንክስ ላይ ሳምፕል ተወስዶ ከአስር ቀን ከሁለት ሳምንት በኋላ የቫይረሱ መጠን በመቀነሱ ምክንያት PCR ኔጌቲቭ ስለሆነ ዲስቻርጅ እናረጋቸው ተመልሰው ሲመጡ ሪኢንፌክሽን ብለን ኮንሲደር ለማድረግ ይከብደናል አሉና በኢጣሊ በቱሪን ከተማ ሆስፒታል የሚሰሩ ዶክተሮች ምንድነው ያሉት መጀመሪያ ፖዚቲቭ ከሆኑ በኋላ ቼስት አልትራሳውንድ እንሰራለን በዚህ በአልትራሳውንድ ስክሪኒንግ ላይ ኢንተርስቲሻል ኒሞኒያ ካገኘን ፔሽንቱን አድሚት አድርገን ቴራፒ እንሰጣለን እነሱ ክሎሮኪን እና የሆነ አንቲቫይራል ሜዲኬሽን ካንድ ላይ አድርገው እየሰጡ ነው በቱሪን ሆስፒታል በቱሪን ከተማ ባለ ሆስፒታል የሚሰሩ ሐኪሞችና አልትራሳውንዱን እንደ ስክሪኒንግ ያደረጉት ነው ኢንተርስቲሻል ኒሞኒያ ካለ እንደ ሃይ ሪስክ አድርገው አድሚት ያደርጋሉና ፋሪንክስ ላይ ተወስዶ የሚሰው PCR ቴስት ኔጌቲቭ ሆነ ማለት ቫይረሱ ሙሉ በሙሉ ከሰውነት ጠፋ ማለት ስላልሆነ ሰው የቆየው ወደ ሆስፒታል ሲመጣ እንደገና ሪኢንፌክትድ ሆኖ ላይሆን ይችላል እና ይሄን ግንዛቤ ለማካፈል ነው ማሻአላ አላህ ይባርክ ያው ይሄ ነው ያልኳችሁ ቅድምም ተዝካላችሁ በሜዲካል ተርሚኖሎጂ ስንጠቀም አንድ ቴስት ሲደረግ ስፔሻሊ ለዳያግኖሲስ ሲደረግ ሴንሲቲቪቲው ምን ያህል ነው ይባላል ቴስቱ ወነቱን ወን የሆነውን ነው የሚነግረው ወይ ፖዚቲቭ ሲባል ወነት ሴንሲቲቪቲው 100% ሆኖ ነው ወይ ፖዚቲቭ ወን ነው ወይ ወይስ ከዛ ውስጥ ሴንሲቲቪቲው ወደ ይሄኛው ቴስት የቫይረሱ አሁን የኮሮና ቫይረሱ ቴስት ሴንሲቲቪቲው 67% እስከ 70% 70% ካሉ 30% ሰዎቹ ተበጋቸዋል እናላችሁ ቅድም አሁን እንደም ያሰን እንዳቀረበው ነው ኤግዛክትሊ በግሮሮ ላይ ይቆያል ከላ ምናልባት ፖዚቲቭ ሊሆን ይችላል በግሮሮ ነው በሁለት ቦታ ነው እንግዲህ ሰዎችን ሳምፕል ስፔሲመን ቫይረሱ በጣም ተንኮለኛ ነው ብዙ የሚያስመስለው ነገሮች አሉ ለሌሎች ቫይረሶች አይደለም እና ጥናቱ እየተካሄደ ነው የሚቆይ ነገር አይደለም ኢንሻአላህ ሌላ ፕሮግራም አምጥተን ደግሞ አዳዲስ ጥናቶች እና ምርመራዎች የሚያስገነዝቡ ወይ አንተ ሰግዶ ያይከ መመለስ ይችላል ወይ
ወይዚው እናብቃ ከተባ ወንድምችን እሳቸው ወስናሉ ማለት ነው እንደ ኮሮና ሰላም አለይኩም ወራህመቱላሂ ወበረካቱ ዶክተር አለ አለሁኝ ምን አለሁኝ ትንሽ ማግሪቡ ግን መቆራረጥ ነገር አሳየ አይ ቲንክ እዚህ ላይ ብናበቃ ይሻላል እኔ በኩል ነው እሺ ጥሩ እና አይ ቲንክ እዚህ ላይ ብና ቆም ይሻላል መሰለኝ አንተ ነው እንደሱ ከሆነ ሼክ መሐመድ ሼክ መሐመድ ይታዩኛል መሰለኝ ሼክ መሐመድ አወል ታዩኛል ሳቸው ናቸው እጅ ያነሳ እንዳለ አይፎን በዱዓል ዘግድ ይችላል ማለት ኦኬ እኔ ላንተ ይያነስ አይፎን ቀጥል ኦኬ ለህዝቡ መንገር ፈልቀው ይሄ ነገር በየቀኑ እየተቀያየረ አዲስ ኢንፎርሜሽን እየመጣ ነውና ሌላ ጊዜ እንደገና ተገናኝተን እንደዚህ ለማሳለፍ እንሞክራለን ኢንሻአላ ኢንሻአላ ዶክተር ጀዛክ ኢንሻአላ ሰላም አለይኩም ይሄ የመጀመሪያው ሳይሆን እንግዲህ ያው የመጨረሻ አይደለም በየጊዜው የሚመጣ ያው እዚህ አጋጣሚ እንዲህ የጠራነ ለህብረተሰቡ ሰፋ ያለ ገለጻ እንደዚህ ተሰጣለ ጀዛክ አላህ ከኛ ጋር ላደረከው ቆይታ በዚህ አጋጣሚ የበድር ቦርድ መልእክት አለው እዚህ ላይ ወንድሜ ላይኑ ኦፍ ኦን ነው ቀጥል ብራዘር አህመድ ብራዘር አህመድ ላይኑ ኦን ነው መልእክት ካለ ማስተላለፍ ትችላለህ አሁን ሰላም አለኩም ወአለይኩም ሰላም ወራህመቱላሂ ወበረካቱ ወአለይኩም ሰላም ወራህመቱላሂ ወበረካቱ ይሰማል አሁን ይሰማል ቀጥል مرحبا جزاكم الله خير دكتور ሞስ በጣም ሰፊ ትምርት ነው ያገኘ ነው ዛሬ ብራዘር ኢሳቅ አንተም እንደዚሁ አውርግጥ ነው አሁን ሰሞኑ መጠግዝሮ እርግጥ ብዙዎቻችን በቤት ተጠን ያለውና እንደዚህ አይነት ነገር ማሪ ግድ በዚህ በ ዚዙሪያ ኮሚኒቲዎቻችን ሰፊ ትምህርት አገልግሎት ይፈልጋሉና ለጊዜም ዶክተር ዘኪ ችግረው ሌሎችቻችሁም ቀደም ጀምር ይሏላችሁና በየአካባቢያችሁ በየኮሚኒቲዎቻችሁ ይሄን አይነት ትምህርት ታስተላልፉ በዚሁ አደራ እንላለን ኢንሻአላ ሌላ እንግዲህ በዘንድሮ አመት የድር ኮንቬንሽን 2020 በሰላም ፋውንዴሽን አማካኝነት በዋሽንግተን ዲሲ አካባቢ ይደረግ ነበር ይሄው እንግዲህ ይሄ ጉደኛ እንደዚሁ ይሄ ነገር እንዳይደረግ አግዶናል ስለዚህ ወደ 2021 ተሻግሯል ማለት ነው ኢንሻአላ በድር የተለያዩ እዚህ ዙሪያ የተለያዩ ፕሮግራሞችን ለመስራት እየሞከረን ያለ ነው በተለይ በአሁን ሰዓት በአብዛኞቻችን ቤት ውስጥ እንገኛለን እንግዲህ ከጤናውን ባሻገር ኢኮኖሚክ የሆነ ችግሮች ውስጥም የሚገቡ ወንድሞች ይኖራሉ ሌላውንም እንደዚሁ ተከትሎ የፊታችን ማክሰኞ በዛሬው ሰዓት አቆጣጠር 6 pm ላይ ኢስተርን ታይም እንደዚሁ እንግዶች ጋብዘን ኮንፈረንስ ኮል ይኖረናል ከዛ ባሻገር እንግዲህ ሀገራችን ውስጥ ደግሞ ይሄ ነገር በሽታው እየተከሰተ ነው ያለው ቅድም ዶክተር ተናግሮታል ምን ያህል ሰው በዚህ ጉዳይ ላይ እየተጠቃ እንደሆነ የሚታወቅ ነገር የለም በርግጥ አሜሪካን ውስጥ ቴስት ስለተደረገ ነው ይሄን አር ቁጥር የተገኘው ሌሎች ሀገሮች ላይ ምን ያህል ቁጥር እንዳለ በተለይ አፍሪካ ውስጥ አይታወቅምና በተለይ ደግሞ ሀገራችን ውስጥ ያው የምታውቁት ህብረተሰቡ በጣም ተጠቃቅቶ የሚኖር ህዝብ ነውና ይሄ ነገር በጣም ገፍቶ ከመጣ እንደ ሀብታም ሀገሮች ብዙ መሸከም ላይ ይችላል ህዝባችንና እኛም ከወዲሁ አቅማችንን መዘጋጀት ይኖርብናል ብያስባለሁ ኢንሻአላህና እሱንም እና ሌሎችንም ጉዳይ በተመለከተ ኮንፈረንስ ኮል ቲዩስዴይ ይኖረናል ፍላየሩን እንለቃለን እዚህ ውስጥ ያላችሁ ወንድሞች እህቶች ሁላችሁም ተሳታፊ እንድትሆኑበት ወዲሁ አደራላለሁ ስለድሉ በጣም አመሰግናለሁ ጀዛኩሙላህ ኸይርና ብራዘር ኢሳቅ ሰላም አለይኩም ወራህመቱላሂ ወበረካቱ ወአለይኩም ሰላም ወራህመቱላሂ ወበረካቱ ዶክተር ዘኪ ሞጣ ብሏል እንግዲህ የዛሬውን ፕሮግራም እዚህ ላይ እንቋጫለን ከዛ በፊት ግን አንድ ወንድማችን ብዙን ጊዜ ይሄ ሲስተሙ ስለሚያስቸግራቸው ወይ ድለማውጣት የተቸገራቸው በዚህ አጋጣሚ በጣም ይቅርታ እንጠይቃለን ለወደፊቱ አዳፕት እያደረግነው እንሄዳለን ያው በዚህ በብዛት እንገናኛለን ኢንሻአላ በተለያየ አጋጣሚ ኢንሻአላ ኢንጂነር ዑመር የሚላለ ሰላም አለይኩም ወአለይኩም ሰላም ወራህመቱላሂ
አመሰግናለሁ በጣም ምናልባት ዶክተር ዘኪ ሞታል እንደተባለው ግን ምናልባት ሐሳቢን ዘየምስጥ ነው ይምል እኔ ከጀርመን ሀገር ነው ዶክተር ሐሰንም እንደተካፈለ ይቻለሁ ግን ምናልባት በዚህ አጋጣሚ አንድ ሐሳብ ሰጥቶ በእኛ አሁን ያለ ይሄ ዝግጅት የተዘጋጀው ይገርመኛል ምናልባት አሜሪካን አካባቢ ላሉ ይስማል አሜሪካን አካባቢ በብዛት ላለ ሰዓቱ እኛ ጋር ከሚድናይት አልፏል አሁን እና ምናልባት ከተቻለ እኛም በዚህ አጋጣሚ ይህን ትልቅ የሆነ መልእክት እንድንካፈል የሚቀጥለው ፕሮግራም ምናልባት ተመሳሳይ ትንሽ ቀረብ ያለ ሰዓት አድርጉልን እጅግ በጣም ደስ ይለን ነበር ምክንያቱም እኔ አሁን ቁጭ ብዬ ለሊቱ ሁሉ ሰማ የነበረው ለሁለት ሰዓት ያክል ተከታትያለሁ ይሄን በሙሉ በጣም ደስ የሚል ነበር ጀዛክላ ኸይር ምንም እንኳን የመጠየቁ ድር ባጋጣሚ ለዩች ተፈቱ ቢያጥ እንደውችና ነጥባ ተናግሬ ማለፍ ስለፈለኩ ነበር ከተቻለ ዶክተር ዘኪ በአሁኑ ሰዓት ቤት ውስጥ ስላለ ኤኒ ታይም ሰዓቱን ማመቻቸት ይችላል እኛም እንግዲህ እናንተ በሚመቻችሁ ሰዓት ኢንሻአላ በሚቀጥለው ጊዜ ለምናደርገው እንዲህ ክፍት የሆነ ስልክን ላይ ኢንሻአላ እናንተንም ታሳቢ እናረጋለን ባረከላ ፊኩ እሺ ካሪል ሸይድሪ ሳለ ባረከላ ጀዛከላ ፊኩ እንግዲህ ያጀማ ኢንሻአላህ የዛሬው ፕሮግራም እዚ ላይ እናበቃለን ሁላችሁ ስለተገኛችሁ በጣም በጣም አርገን እናመሰግናለን ለወደፊቱ ለምናደርገው ስርጭት ፍላየሮቻችን ወደ ተለያየ ቦታ እየወጣናችሁ አሁን ይሄ ፕሮግራም ኢንሻአላህ ወንድሜ እዚ ካልወጣ ከጀርመን በዩቲዩብ ላይ እንለቀዋለን ይሄን ተደራሽነቱ ለሁሉም እንዲሆን እናረጋለን ዩቲዩቡን በማስተራጨት እናንተም እንድትተባበሩ ባላ ስም እንጠይቃለን ባረከላ ፊኩም በእኛ በኩል ተፈጽሟል ፕሮግራሙ በዱዓ ትልቁ ነገር ዱዓ ነው ኢንሻአላህ በዱዓችሁ አትርሱን ፊያማንላ ሰላም አለይኩም ወራህመቱላሂ ወበረካቱ